مرحبا، السلام عليكم. وعليكم السلام ورحمة الله. أخي في الله، تملسه دول تنش كتوصلنا ديك بوحال عندنا يجبونا نورا لنوايل ان شاء الله. الشاوي، جزاك الله خير. اوكي، السلام عليكم. ሰላም አለይኩም ወዳጆቼ። ሜሴንጀር ላይ የደወሉ አንድ ሶስት ጓደኞች አብዮታዊ እርምጃ ብሎክ ማለት የብሎክ አብዮታዊ እርምጃ ተወስዶባቸዋል። ለውጥ አደናቀፍ ይላቸው እነዚህ። እሺ፣ ለማንኛውም አሁንም እንደገና ገባ ገባ ብሎ ባረከላሁ ፊኩም። ሄሎ፣ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ፣ አንድ የመስመር ላይ ጠብቀኝ። የምንወያይበትን አርእስ አውቀዋል? እሺ፣ ጠብቀኝ አንድ የመስመር ላይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ወዳጆቼ። ተቋርጦብኝ ነበረ በሜሴንጀር አትደውሉ ሲባል፣ አንተም ፌስቡክን ዝጋው ወይም ደግሞ እንትን በለው ሳይለንት አድርገው፣ እያስተጋባ ነው። አዎ፣ ያንተን ሳይለንት አድርገው። ቆይ በቃ ወጥቼ ልግባ። እንደገና ወጥተህ ግባሽ። ባረከላሁ ፊክ። እሺ፣ ሸር አድርጉት። ሜሴንጀር ላይ አትደውሉ የተባሉ ጓደኞች፣ አንድ ሶስት ጓደኞች የብሎክ አብዮታዊ እርምጃ ተወስዶባቸዋል። እነሱን እየረሸንኩ ነበረ ትንሽ የቆየሁት። ስለዚህ አትደውሉ ከተባለ ሜሴንጀር ላይ አትደውሉ ከተባለ አትደውሉ ነው። ኢሞ ተሰጥቷችኋል፣ ኢሞ ደውሉ። ስለዚህ ለጥፍ ያለው ማለት ነው። ስለዚህ ለውጥ አደናቃፊዎች አሁንም ይባረራሉ ከጓደኝነት ማለት ነው። ሄሎ፣ አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ፣ ስምን አስተዋውቀን እስኪ መጀመሪያ ሀቢቢ። ስሜ ጅላሉ ሐሙደስን ይባላሉ። እሺ፣ ድምጽህን ከፍ አድርግልን። ያስተጋባል፣ ስልክ ደግሞ ያስተጋባል። ላውድ አድርገው ከሆነ ምናልባት አስተካክሉ። እሺ ጅላሉ፣ አስተካክለው፣ ስልክህን አስተካክለው። ባረከላሁ ፊክ። አሁን ይሰማል? እስኪ ቀጥል። እስኪ ሰላም ነው ሀቢቢ። አሁን እንግዲህ በሞታ በተፈጠረው በጣም እንዳዝ። እሺ ቀጥል ቀጥል። ይሰማል? ይሰማችኋል ወዳጆች? እኛ እንደተቃጠል ነው መስጊድ ተቃጠለ። ደግሞ እኛ እንደተቃጠለ ከሰፍ ያለ ስለዚህ ያው መስለው ይሄ ነው መስለው እኛ እስላም ሆንችን የትም ቦታ ጀላሉ፣ ቆይ አንድ ጊዜ እየሰማሁ አይደለም። አንዴ መስመር ላይ ጠብቀኝ። አንድ ጊዜ ይቅርታ፣ አንድ ጊዜ መስመር ላይ ጠብቀኝ። ይቅርታ ጀላሉ። አቤት። እሺ አሁን እንደገና መቀጠል ትችላለህ። እስኪ ቀጥል። እስኪ እሺ አሁን ያው እንግዲህ አኝ እንግዲህ ሀዘኔ ያሳይት በጣም በጣም ያል የመቃጠል የመቃጠል ከምንም በላይ አዘኝ። ደግሞ መግለጫ ባለመስ ጀላሉ ጀላሉ ተመልሰ ግባ። እሺ ተመልሰ ግባ፣ ተመልሰ ግባ። ስልክ ኔትወርክ መሰለኝ፣ ኔትወርክ መሰለኝ እየተቆራረጠ ነው። ይቆራረጣል፣ አልሰያሰ እያደምጥን አይደለም። እስኪ አሁን ቀጥል፣ አሁን ቀጥል። እስኪ ይሰማል፣ ይሰማል። ቀጥል እስኪ እንግዲህ ያው በሞታ ላይ ግለጽ ገው። እሺ ቀጥል። እንግዲህ በጣም አዝነናል። መስጊዳችን መቃጠል እቺን መቃጠል በጣም እንዳ እንግዲህ ከመንግስት እስኪ የተቆራረጠ በጣም አስቸገረ። እንዴት እንደሆነ አላውቅም። እስኪ ሃሎ ሃሎ። እሺ ይሰማል፣ ይሰማል። ወዳጆች ይሰማችኋል? እናንተ ይሰማል? እስኪ እየጠየኩ ነው። እስኪ አድማጮቼን እየጠየኩ ነው። እስኪ አንተ ጠብቀኝ አንድ ጊዜ። እስኪ ይሰማል? አይሰማም እያሉ ነው ጀላሉ። ይቆራረጣል ድምጽህ። እንግዲህ ቆይ ወጥቼ ልግባ። እንዴት ይሻላል? እስኪ እንደገና ተመልሰ ግባ። እንደገና ተመልሰ ግባ።
እሺ ወዳጆቼ በጣም ይቅርታ እንግዲህ እየተቆራረጠ ነው። እሺ ቪዲዮ አይደለም ተደውሉት፣ ቪዲዮ ኮል አትደውሉ። ቪዲዮ ኮል የምትደውሉ ማላስተናግዳችሁም፣ በቀጥታ ኦዲዮ ኮል ብቻ ነው የምቀበለው ማለት ነው። በርከት ያላችሁ ልጆች እየደወላችሁ፣ ወዳጆች እየደወላችሁ ነው። አቡ አብዱራህማን እየደወለ ነው። እሺ ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ እንደምን አለ? ሰላም ነው ወዳጃችን? እንዴት ነው? ሰላም ነው? እሺ ሐሳብህ መቀጠል ትችላለህ ሀቢቢ። ሰላም ነው አልሐምዱሊላህ። እሺ ማሻአላ ጥሩ ነው አቶ እንቅስቃሴ፣ ማሻአላ ደስ ይላል። ያው ምንድነው የሞጣው ጉዳይ በጣም ልብ የሚሰብር ነው። እሺ ድምጽህን እስኪ አቡ አብዱራህማን ድምጽህን ጨመር አድርግልኝ። ባረከላሁ ፊክ። የሞጣው ጉዳይ ያው በጣም ያሳዝናል፣ ሰብር ነገር ነው። ምክንያቱም እንደ ሙስሊም እንደዚህ አይነት ነገር ስናይ በእኛ ጊዜ እንግዲህ የመጀመሪያችን ነው ማለት እንደዚህ በተደራጀ ሁኔታ ማለት ነው። በትክክል ግጭት ሲኖር የሆነ ጥቃት ሊኖር ይችላል። ነገር ግን ይሄ ታቅዶና ታስቦ ስለሆነ ምንም እንትን ቀለል አድርገህ ነገር አይደለም። ይሄ የህልውና ጉዳይ ነው ማለት ነው፣ የመኖር አለመኖር ጉዳይ። ምክንያቱም አንዳንድ ያው ሴራ ስለሆነ ኦርጋናይዝድ ሆነ ነገር ስለሆነ ይሄ የአንድ ወይንም እዛ ያሉ ሙስሊሞች ብቻ ችግር አይደለም፣ የሁሉም የኢትዮጵያ ሙስሊም ቁስል ነው ይሄ ነገር ማለት ነው። በትክክል ምክንያቱም ለኢስላም አንድ ይሄ አይካናችን ነው፣ ይሄ መገለጫችን እስከሆነ ድረስ አንዱን በአንዱ በላ ኢላሃ ኢለላህ መሐመድ ረሱሉላህ የሚያያይዘው ስለሆነ ትክክል የሁላችንም ቁስል መሆኑን ሁሉም ሊያውቀው ይገባል ማለት ነው። በትክክል ምክንያቱም ሙስሊሙን በተለያየ እንትን ለመበታተንን ወይንም አቅም ለማዳከም ሲሰሩ እንደነበረ ግልጽ ነው። ስቲል አሁንም እንደዚህ ሆኖ ቁስላችን ያው ሴራ እያሴሩ እንደሆነ የሚታየው በሚዲያቸው ማለት ነው። ትክክል። እና ይሄ ነገር ያው በጣም የሚያሳዝን ጉዳይ ነው። ከር ተብሎ ህዝበ ሙስሊሙ አንድ ሆኖ ያለውን ችግር መጋፈጥ አለበት ነው የምለው ማለት አቡ አብዱራህማን። መብት ለማስከበር እዚህ ላይ አቤት ለምሳሌ ያክል እንደ ሙስሊሞች አንድ ሁኑና አንድ እንሁንና የመጣብንን ፈተና እንጋፈጥ፣ በቅርንጫፍ ጉዳዮች አንለያይ፣ እነዚህ የልዩነት አጀንዳ የሚባሉትን ነገር ለዑለሞቻችን ለእውቀት ባለቤቶች እንተውላቸው የሚሉ ወገኖችም አሉ። በሌላ በኩል ደግሞ ይህንን የእነሱን ችግር የእነዚህን የሞጣው ሙስሊሞችን ችግር እንደ ችግር የማይመለከቱ ሙስሊሞችንም እያየን ነው እና እንደው በዚህ በኩል በተለይ አንድነትን ጠብቆ ጠላትን ከመጋፈት አንጻር እንደው ምንድን ነው ያለ መልእክት አቡ አብዱራህማን? እኔ ምንድን ነው የልዩነት ጉዳይ የምንለው የዑለማዎች ወይንም የአዋቂዎች ጉዳይ። ነገር ግን እንዴ ላኢላሀ ኢለላህ ሶላላ እስካልን ድረስ ያን ያህል ሲግኒፊካንት የሆነ ልዩነት አይደለም ያለን፣ ግልጽ ነው። ነገር ግን የሆነ የጥቅማ ጥቅም ልዩነት ይችላል እንጂ ምንም ግልጽ ልዩነት ነው አንድ እንትነ አልያ ውጡ ያሉት እዚህ ላይ ረዲየላሁ ዐንሁ ምንድን ነው ለኢስላም ተጋለት እኔ ተጋለት ጠላትን ሳይሆን የውስጥ አርበኛ ነው ብለዋል ብለው ሸህዙ ባህታማቸው ና ተካቲካ በመሩ የሰማው ስቲል አረ ትክክል ቀጥቷል አይደል? ትክክል። እና ውስጡ ነው ባጅ ህኛ ያግባን ምናምን የሚሉት እዚህ ለኢስላም እየሰራ ነው እያሉ ከጠላት ጋር እንዳበሩ ነው እኔ ምቆ ትክክል። ስለዚህ እንደዚህ አይነት ነገር መስማት የለበትም፣ ምክንያቱም ሁሉም አንድ ሆኖ መጓዝ አለበት የምለው ማለት ነው። ምክንያቱም ጠላት የምንለው ምንድን ነው? አንተ መቶ ቤተ እምነትህ አንተ መብት የለህም የሚልህ ጠላትህ ነው አለ። ትክክል። ነገር ግን አብረህ እኮ በሰላም ትኖራለህ፣ በሰላም አብረን እንበላለን ነው። አዎ በጣም ይሄ ጠላትህ አትለው። ነገር ግን አንተ አይ መብት የለህም እንደዚህ ከኔ በታችሁ ነህ የሚል መቼም ጠላታችን ይሄ ግልጽ ነው በቃ።
አዎ እንደው ምናልባት ሌሎችም አድማጮች እንዲገቡ አጠር ለማድረግ ያክል ለህዝበ ሙስሊሙ የመፍትሄ አፈላላጊ ኮሚቴዎች አሉ ትግሉን ሲመሩ የነበሩ እንደዚሁም ደግሞ መጅሊስም አሁን በጣም እየወቀስ ነው ያለው መጅሊስ አለ በዚህ ሰዓት እንኳን ተነስቶ የሚሰጡ ነገሮችን ግብረ መልስ በተከታታይ መስጠት አለበት የሚሉም በጣም በርካታ ህዝቦች ሰዎች አሉ እና እንደ ያንተን ስሜት እስኪ እንስማ ምንድን ነው መልእክት ያንተ ለኮሚቴዎቹ ኦኬ አንደኛ ያው መጅሊስ እናቃለን እንሽ እንደሆነ እናቃለን ያለውን ያላይጣው ለኮሚቴዎቹም እንደሆነ የማስተላለፈው መልእክት ጀስት ነግተው የሆነ ህዝበ ሙስሊሙን መምራት አለባቸው ነው የምለው እኔ በራሴ ማለት ነው ህዝበ ሙስሊሙን ኦርጋናይዝድ አድርገው መምራት አለባቸው ምክንያቱም እነሱ ናቸው ይሄን እንኳን ራሱ ተጽዕኖ እንዲፈጠር ያረጉት ማለት ነው ህዝበ ሙስሊሙ እንድነሳ ያረጉት መጅሊስማ ኦልሬዲ እዛ እኮ ተኝቷል ማለት ይቻላል እኮ ስለዚህ አጠናክረው ህዝበ ሙስሊሙን ማንቀሳቀስ አለባቸው ነው የምለው እኔ እጅግ በጣም አድርጌ አመሰግናለሁ ለሌሎችም እድል ለመስጠት ያክል እዚሁ ልሰናበት አቡ አብዱረህማን እንወዳለን እና ክብራለን አትጥፋ ባረከላሁ ፊክ ወአለይኩም ሰላም ወራህመቱላህ የተወደዳችሁና የተከበራችሁ ወዳጆች እየተከታተላችሁ ያላችሁት እንደው እንዲሁ በመውጣው ቃጠሎ ምን ተሰማችሁ ምንድን ነበር ስሜታችሁ የሚለውን ለማስተጋባት እንደዚሁም ደግሞ ለመጅሊስና ለመጅሊስና ለህዝበ ሙስሊሙ ኮሚቴዎች መልእክታችን እያስተላለፍን አንድ ህንድ የሚመስል ቁጥር መጣ እስኪ ላንሳው ለማንኛውም ሀሎ መርሃባ መርሃባ ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ ማን እንበል ሀቢቢ ሳሚ ሱፍ እባላለሁ እሺ ወንድማችን ሳሚ ዩሱፍ ከየት ነው የምደውልልኝ ይቅርታ ከዚሁ ከሳውዲ ነው የምደውልልኝ እሺ ሳሚ እንደምን አለ ሰላም ነው ደህና አልሐምዱሊላህ እሺ እሺ አልሐምዱሊላህ እስኪ ሐሳብህን እስኪ አጥር አድርገህ አካፍለን ኢንሻአላህ ባረከላሁ ፊክ ሀቢቢ በመጀመሪያ አንተን ላመስግን ፈልጋለሁ ባረከላሁ ፊክ የሚያበረታታ ነገር ነው የምታደርገው በጣም ጥሩ ነው እንደዚህ አይነት ሰው ነው ለእስልምና መሆንም የሚያስፈልገን እንደዚህ ነቃ ያለ ሰው ነው መሆን ምክንያቱም ፊሮች አብዛኛው በየትኛውም መንገድ ላይ ምንም ቅንነት የለም አሁንም በሞጣው መስጊድ የምናየው ነገር በጎ ነገር እንሰማለን ወይም ጥሩ እንሰማለን ብለን አንደፋ ትክክል እኛ የራሳችንን አቋም በራሳችን አካሄድ ያለው የፈለገ ጊዜ እነሱን ብጠብቅ አሁንም የሚያቀ ነገር ነው እንጂ የሚደግም ጥሩ የሆነ አጣቻ ሊችልምን ሀቢቢ አንድ ጊዜ ይቅርታ ጠብቀኝ መስመር ላይ ጠብቀኝ አንድ ጊዜ ሳሚ አንድ ጊዜ ሳውንድ ሲስተሙን ላስተካክል እስኪ አሁን ቀጥል ይሰማል ቀጥል እስኪ እና ምን እሺ ነገር የለም እኛ አቋማችን ማጠናከርበት እስከ ዛሬ ስንለፋበት የነበረው ከድምጻችን ይሰማ አይነት አካሄዱ እስከ ዛሬ ምንም የተደረገ ነገር የለም ነገሮችን ምንም ተጨባጭ ነገር የምናየው ነገር የለም አሁንም መጠናከር አለብን በየመስጊዱ መስጊድ ባለው ወጣት ሁሉም መናበብ አለበት መገናኘት አለበት በዛ አቋማችንን አንድ ያለበት ፈልገው ይሄ ነው ሁለተኛ ደግሞ ከመንግስት እንዲህ ይደረግልኛል እንዲህ ለመስመር ይስተካከልልኛል የምትር ማቆም ነው ምንም ይመጣል ለምን እርግጠኝነት ነው የምነግርህ ለምን አንተ ነው ወጥተህ ትልቅነትን ስታስ እኔ ነው እኩልም እንጂ በእንደዚህ አቋም ከሄድ ሁሌ እስከዛሬ ስም ለምን ያለ ነው እኛ እንድንለ ማሰር ምክንያዝ ነው
ተከታይ መሆን የለብንም ማስከተል ነው ያለብን እህ መንካት ነው ያለብን ከአካባቢያችን አንጻር ያው ነገር ላቸው በሚመጣበት ሰዓት ማድረግ የሚፈልጉ ካየ ሁልጊዜ የነሱ ማሳይ ይፈልጉ እህ መንካት ነው ያለብን እስማኤል ሁላችንም ነቃማ ይሳቢ ይዝብ አይደለም ይስማሃል የኔ ድምጽ ይስማሃል የኔ ድምጽ ይስማሃል ሀቢቢ የኔ ድምጽ ይስማሃል ከዋላ ለሞን የሚልቅ የኔ ድምጽ ይስማሃል የኔ ድምጽ ይስማሃል ሄሎ ሄሎ እስኪ እንደገና ወጥተህ እንደገና ግባልኝ በጣም ጥሩ ሐሳብ ነበር አዎ ያነሳ ያለው ሐሳብ በጣም አሪፍ ነበር ግን ይቆራረጣል ምናልባት አላቅም እስኪ አሁን ቀጥል አንተማ አሁን ይስማኛል እስኪ ቀጥል እና መሆን ከኋላ መሆን የለብንም ሁሉ ከፊት መሆን ነው ያለብን ሀገራችን የውስጥ ነው የእነሱ እንዲሁም እኛም ከኋላ የለብን እና ፊት ነው መሆን ያለብን ምራ የሆነ ነገር ሲያደርግ ነገር ማድረግ ነው ሀቢቢ እስኪ እንደገና እንደገና ላስገባህ ሞክራለሁኝ እየተቆራረጠ ነው እንደገና ላስገባህ ሞክራለሁኝ በጣም ወሳኝ ሐሳብ ነበር ያነሳው እስኪ እንደገና ወጥተህ ግባ እስኪ መስመሩን ለቀቀውና እንደገና ግባ እስኪ ሀቢቢ ኦኬ እሺ ትክክለኛ ዛከላ ከር ክብራትና ክብራን ወዳጆቼ በጣም ይቆራረጣል አሁን እየተቆራረጠ ነበር እስኪ ሌላ ሰው ላስገባ ሄሎ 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 መርሃባ ሄሎ እተን ሚል አካውንት ገብቶ ነበር እሱም አይሰማም ሌላ ስልክ አስተናግዳለሁኝ ባረከላሁ ፊኩም እና እንግዲህ ወንድማችን እየተቆራረጠም ቢሆን ያወራ ነገር ምንድነው ከመንግስትም ከምንም ከሆነ አካል የሆነ ይሄ ይደረግልኛል ብሎ መጠበቅ ያው መዘግየትን ነው ወይም ደግሞ ነገሮች እየተባባሱ ነው የሚሄዱ ስለዚህ ከዛ ይልቅኛ እየተደራጀን መቀጠል መቻል አለብን የሚል ነገር ነው ሃሎ ሰላም አለይኩም ሃሎ ሰላም አለይኩም ሰላም አለይኩም ያ ረቢ እዝነትን የሚለው አካውንት እየተሰማማን አይደለም እሺ ሌላ መስመር በጣም እየተደወለ ነው ስልክ ስለዚህ እነሱን ተጠብቃለን እና ምንድነው ወንድማችን ቀደም ሲል የነገረን ነገር ምንድነው ከሆነ አካል የሆነ ነገር መጠበቅ ለኛ መበላት ነው የሚያመጣብን ስለዚህ ራሳችን ተደራጅተን መቀጠል መቻል አለብን መደራጀት መቻል አለብን ተደራጅተን ነው መታገል ያለብን እየተደራጀን መንቀሳቀስ መቻል አለብን የሚል ነገር ነው ሄሎ ሰላም አለይኩም ሄሎ ሰላም አለይኩም ገብተሻል ሰላም አለይኩም ሰላም አለይኩም ሰላም አለይኩም ሄሎ ሰላም አለይኩም ይስማሻል እስኪ እንደገና ወጥተሽ ግቢ መስመሩ ልቀቂልኝ ባረከላሁ ፊኪ እየተሰማኝ አይደለም እና ምንድነው እንደዚህ ያሉ ነገሮች እንትን መቀጠል አለባቸው ተጠናክረ መቀጠል አለብን ቴሌግራም ላይ የምደውሉም ቴሌግራም አላስተናግዳችሁም ማስተናግደው በኢሞ ብቻ ነው ኖርማሊ ኢሞ ብቻ ነው ማስተናግደው ስለዚህ እኛ ራሳችን መደራጀት መቻል አለብን ተደራጅተን ነው መንግስትም ሊሰማን የሚችለው እኛን ጥያቄዎቻችንን መመለስ የሚችለው መንግስትም ስንደራጅ ነው ካልተደራጀን ጥያቄዎቻችን ሊመለሱ አይችሉም ሐቂቃ ማለት ነው ስለዚህ መደራጀት መቻል አለብን ተደራጅተን እንትን ማለት አለብን ጥያቄዎቻችን መጠየቅ አለብን በየመሳጅዱ እንትን ማለት አለብን መደራጀት አለብን ለዲን ጉዳይ ሲሆን ካልተደራጀን ለምን ጉዳይ ነው ምን መደራጀው
ሚል ነገር ነው የተነሳውና አንድ ስልክ መጣ። መራባ ሃሎ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኖርማል ማለት አንቺ ኦኬ እሺ፣ እስኪ አሁን ቀጥ እስኪ ሐሳብሽን ምናልባት እየተሰማሽ ከሆነ ይሰማሻል አንቺ? ይሰማኛል። እሺ ሐሳብሽን አጥር አድርገሽ ገልጸሽ እስኪ ለሌሎቹ መስማት ልቀቅልኝ። እኔ ሐሳቤ መጅልስ ስሙ ቀር ምፈልጋት እኛ የተማረ ሰው እንትናን እና ክብረ ሐጂ ሙፍቲ ሆናቸው በቃ እነሱ ፖለቲካ ምናምን እየተጫመጠ ያለውን ነገር እንትን ሊሉት አይችሉም። ስለዚህ እነሱ ወርዶ በቃ ይመጣ ይመጣ ያለብን ይህን ካላደረግን ደግሞ ምንም ለቅ ስለዚህ መጅልስ ላይ ነው ፎከስ ማድረግ ያለብን። ስሙ ያላለበት ሰዎቹ መጣቸው ሐጂ ትልቅ ሰው ናቸው ለሚያስቡት ግን እኛ ኢትዮጵያ ውስጥ ፖለቲካ በጣም ይህን ነገር ላይፍ ማድረግ አለብን አይደረ ፊት የስሪሱ ምርጫ ማድረግ አለብን። ይህን ነው ፈለግ። አመሰግናለሁ። እሺ ጀዛኪላ ኸይር፣ በጣም አመሰግናለሁ እህታችን። እሺ ሌላ መስመር ላይ የሚገቡ ሰዎችን በጣም እየተጨናነቀ ነው። ሁለት ቁጥር ማድረግ ነበረብኝ ማለት ነው። ሄሎ አሰላሙ አለይኩም። ሄሎ አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማን ንበል ወዳጃችን? ጀማል። እሺ ጀማል። እሺ እንደምን አለ? ሰላም ነው ጀማል? ወላ አልሐምዱሊላህ። ሰላም ነው አቡ ከሰሩ? አልሐምዱሊላህ ሀቢቢ። እንዴት ናችሁ? አላህ ሰላም ያርጋችሁ ባላችሁበት። እስኪ አጠር አድርገህ እንደው በጣም ስለተጨናነቀ ስልኩም ምንድን ተሰማ አንተ? መልእክትህ ምንድን ነው ለኮሚቴዎቻችንና ለመጅሊስ የሚለውን እስኪ አካፍለን። እኔ አንድ ሙስሊም እስከ ዛሬ የሆነውንም ነገር ሁላችንም እናውቃለን። አሁን በተጨባጭ እኔ ማስተላለፍ የምፈልገው አሁን ለሌሎች ሙስሊሞች ከመጅልስም ሆነ ከመንግስት ነገር አይጠበቅም። መጅልስ ህወሓት ጋር ሆኖ ሲያስቀጠቅጥ ሙስሊሙን ሲያዞልመው ኖረ። ዛሬ ደግሞ እንደ አዲስ ደግሞ አሁንም ግናፒ ለውጥ ላይ ነው እና ለውጥ ይዞ ልመጣ ብለን የሙስሊም ህብረተሰብ እሳይ ብሎ አብሮ ቀጥ በስተኋ እሺ ደህንነት ማስከበር አለበት ነው ምለሆነ እንደ እንጂ ከመጅልስ አሁን ያለው መጅልስ ሲሆን ምንም እየሰራ አይደለም። እንደውም ሌላ የከፋ ነገር ሊያመጣ ነው። በፊት የወረዱ የነበሩት ተመልሰው አሁን ወደዚህ እንገባለን እያሉ እየገደሙ ምን እያሉ ነው እና ይህንን ከግንዛቤ አንጻር ኮሚቴዎቹ አሁንም ቢሆን እንደዛው እንደ በፊቱ እንደ ድምጻችን ይሰማ ዋስትና ሰጥተው ሊታገሉት ይገባል ነው። አሁን ዝመታል ነገ ደግሞ ዞር ብሎ ከምርጫ በኋላ ከህወሓት የከፋ ነገር ነው የሚያመጣው። አሁን እንደው ምን ተሰማ እስኪ በሰዓቱ እንደው ተቃጥሎ ሲጨፍሩ ሰምተናል። ና መስጂድ ተቃጥሎ ነው ሲጨፍሩ የነበሩት እና በሰዓቱ እንደው ምን ተሰማ ጀባል? ወላሂ ነው ምልህ ሙሀጅሩ በቃ እኔ ሳምንቱን ሙሉ በቃ ሌትም ቀንም እኔ እንግዳ ምሰራው እኔ ታክሲ ነው ስራዬ። ወላሂ ነው ምልህ ትም ቀንም በቃ በአእምሮ እንቅልፍ የሚባል የለም። በቃ እንዴት የአንድ ሰው በተወለደበት አገር ላይ አገር አይደለም ተብሎ ሲባል እኔ በጣም ነው እኔ ልነግርህ አልችልም። በቃ ከምገልጸው በላይ ነው እና እንዲህ ይሄ እንዲህ አይነት ነገር አንተ ሙስሊም በመሆንህ ብቻ ተነጥሎ እንዲህ አይነት ጥቃት ሲደረግ ይሄ የማይሰማው ያው ብዙ ጊዜ ተደጋጋሚ አንተም ነግረዋል። አላህ ያፈዘክና መጨረሻን አላህ ያሰማህ። አሚን ያ ረብ። ነገም ከነገም ወዲያ ከጎንህነን እና ያ ነው በቃ ምንም ማድረግ አልችልም እንደኔ መቼም ወላሂ እኔ የተሰማኝ እና አሁን እስኪ እንደው አጠር ለማድረግ ቃላት ልገልጽ አልችልም። ወላ ጀዛከላ ኸይር ጀማል። አጠር ለማድረግ ያክል እስኪ እንደው መጅሊሱም ተኝቷል፣ ለኮሚቴዎቻችን ምንድን ነው መልእክትህ? እስኪ እስከ ዛሬ ድረስ ሲያታግሉ ለነበሩ ኮሚቴዎቻችን ምንድን ነው መልእክትህ? እኔ መልእክት ማስተላለፍ የምፈልገው ለኮሚቴዎቻችን አሁንም ቢሆን የብልጽግና ፓርቲ አካሄዱ የተንሸዋረረ ነው። ሌላ ነገር ነው ከጀርባው አስከትሎ እየሄደ ያለው ሌላ ነገር ነው። በሽተኝነት ያሳየ ዘ
ከምርጫ በፊት ምርጫ ከተመረጠ በኋላ ምን እንደሚያደርግ ይሄ ጥያቄ ምልክት ውስጥ ማንኛውም የሚያታገለ ሙስሊም የሶሻል ሚዲያዎችን እነዛን እንደ አስተባባሪ በመጠቀም አሁን ሙስሊሙ ጩኸቱ አሁን ነው አጥቦ መያዝ ያለበት እንጂ በኋላ ምርጫ ከእንትን ካለ በኋላ እንደዛው እንደ ህወሓት አዙሮ መልሶ አምስት ዓመት መልሶ መቀጥቀጥ የለበትም። ለውጥ አለ በተባለበት ጊዜ እሺ በጣም አመሰግናለሁ ሀቢቢ ጀማል። እንወዳለን ለአላህ ብለን አላህ ስብሃነ ወተዓላ ይውደድህ። በቃ እስኪ መስመሩን ደግሞ ለሌሎች እንልቀቅላቸው። ባረከላህ ፊክ ሀቢቢ። አላህ ይውደድህ ሀቢቢ። ባረከላህ ፊክ። ሰላሙ አለይኩም። እሺ ወዳጆቼ፣ ያው እንግዲህ ዛሬ እንደ ዋዛ የጀመርነው ነገር በጣም ብዙ ሰው እየገባ ነው። አቡ ሰልማን መጥቷል። እስኪ እድሉን እንስጠው። ሰላሙ አለይኩም። ወአለይኩም ሰላም ወረህመቱላህ ወበረካቱ። እሺ አቡ ሰልማን መርሃባ። መርሃባ። ከየት ነው የምደውልልህ ሀቢቢ? ከደውለት ቀጠር ነው። ከቀጠር። አላህ ይጠብቅህ፣ አላህ ያህፈዘክ። እስኪ እንደው አጠር አድርገህ እስኪ ሀሳብህን አስተላልፍልን። ምን ተሰማህ? እንደው ለምሳሌ መስጂዱ ተቃጥሎ መስጂድ አቃጥለው አራት መስጂድ በአንድ ሌሊት አቃጥለው እዛ ጋር ሲጨፍሩ ሆ ሲሉ ነበርና እንደው የአንተን ስሜት እስኪ አጋራን። ምን ተሰማህ በሰዓቱ? ሄሎ ሄሎ አቡ ሰልማን፣ ሄሎ አቡ ሰልማን፣ ሄሎ አቡ ሰልማን ከቃጣር ተቋርጦበታል። እስኪ ሌላ ሰው ጠብቃለሁኝ፣ መልሶ እንደሚገባ ተስፋ አደርጋለሁ። እና ስለ መደራጀት ነው እየተወራ ያለው። ሌላ ስልክ ገብቷል። እስኪ አሁንም ወጥቷል። ሌላ ስልክ አሁንም እጠብቃለሁ ኢንሻአላህ። ባረከላሁ ፊኩም። ሄሎ ሄሎ፣ ሰላም አለይኩም። ሰላሙ አለይኩም። መስመር ላይ ያላችሁ ሰላሙ አለይኩም። ሄሎ ሰላሙ አለይኩም። ሰላሙ አለይኩም። አይሰማም፣ አይሰማም። አይ ዶንት ኖ። መስመር ላይ ማን ነው? እስኪ ያለ መስመር ላይ ሄሎ፣ ይሰማል? እሺ ሌላ ስልክ አነሳሁኝ። ልኑር ተደብቄ ይላል። ከምንድን ነው የምትደበቅ? ሰላም አለይኩም። ሰላም አለይኩም። ሰላም ወራህመቱላሂ ወበረካቱ። እህታችን እንደምን አመሸሽ? ከየት ነው የምትደውይልን? ድምጽሽን ከፍ አድርጊልን እስኪ። ባረከላሁ ፊኪ። ምደውለው ከቤሩት ነው። እሺ እህታችን ከቤሩት። ባረከላሁ ፊኪ፣ አላህ ይጠብቅሽ። እሺ አጠር አድርግሽ እስኪ ምን ተሰማሽ? እንደው መስጂዱ ተቃጥሎ ስታይ ሲጨፍሩ ስትመለከቺ ምን ተሰማሽ? እንደገና መንግስትም እንደገና ሙስሊሞች ናቸው ያቃጠሉት አሸባሪዎች ናቸው የሚል ነገር ተናግሯልና ምን ተሰማሽ እስኪ? ባረከላሁ ፊኪ። ብቻ እኛ ከሩቅ ኮነን የተሰማን ስሜት ሁላችንም እናውቃሉ። በጣም በጣም ያሳፍራል፣ ያሳዝናልም። እና እዛ ጋር ቆሞ ሲያዩ የነበሩ ደግሞ ማሻአላህ ሰብራቸው በጣም ደስ ይላል። እኛ ከተሰማን አንጻር ማለት ነው። ማለት የምፈልገው ነገር ቢኖር ሙስሊሙ ህዝቡ ከአሁን ወዲህ ከመንግስትም ሆነ ከመጅልስ ምንም ነገር መጠበቅ የለበትም ነው። ወንድሞቻችን ሊጠነክሩ ይገባዋል። እና እኛ ራሳችንም ነው ሴትም ወንድ የሚባል ነገር የለም በእስልምና። እና በበለጠ እነሱ ወደኋላ መሄድ የለባቸውም። ኮሚቴዎቻችን የተባለው ያ ሁሉም እንሻ በእነሱ አዲስ ነገር እንጠብቃለን። ኡስታዝም አቡበክር ደግሞ ባለፈ ያስተላለፈው ደስ የሚል ነገር ነበረ፣ ንቀታቸው ምናምን ብሎ በዛ ሰዓት ማለት ነው የሆነ ቪዲዮ አይቼ ነበር። እና ሁላችንም እንጠነክር። በጣም በጣም የሆነ በጣም ከበፊቱ የባሰ የአሁኑ በጣም ብቻ እኔ እንጃ እንዴት እንደምንገልጸው። ብቻ ሁላችንም አላህ ሰብር ይስጠን እና መጠንከር አለብን ነው። አንተ በዚህ አጋጣሚ ደግሞ አንተ አላህ ይጨምርልህ። በጣም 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 የኛ ድምጽ ነህ። በቃ ባረከላሁ ፊክ። እስኪ በመጨረሻ እንደው አጠር አድርገሽ ለኮሚቴዎቹ ምንድን ነው የምታስተላልፊላቸው? ለህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ፣ ምክንያቱም አሁን መጅሊስ በቀጥታ ትግሉን እየመራም አይደለም ብለን ነው የምናምነው እና መንግስትም ሙስሊሞችን እየወነጀለ ነው እና ከዛ አንጻር ለኮሚቴዎቹ አጠር ያለ መልእክት አስተላልፈሽ መስመሩ ለሌሎች እንለቅላቸዋለን።
ኦኬ በቃ ለነሱማ ምንድነው በቃ ድምጻችን ናችሁ እኛ እናንተ ነው ያለን ሌላ ሰው ማን አለንና በበለጠ ደግሞ ድጋፍ ልትሆኑ ድምጽና ልታነሳሱን ይገባችኋል ነው ምለው። ከዚህ በላይ ዝምታም ወደ ኋላ ማለት የለም በቃ ይሄ ነው ምለው ለኮሚቴዎቻችን። እሺ በጣም አመሰግናለሁ ጀዛኪላህ ኸይር መልካም ምሽት ይሁንልሽናት። ወያክ ኦኬ ዋ እሺ ሌላ አድማጭ እናስገባለን። እስኪ እዚህ ጋር እየተሰማችሁ ከሆነ አንድ ቁጥር ጻፉልኝ እየተሰማችሁ ከሆነ ወይም ይስማል በሉ ይባረከላህ ፊኩም። ሄሎ ሰላም አለይኩም መርሃባ መርሃባ ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ። እህታችን እንደምን አመሸሽ ከየት ነው የምትደውይልን? እኔ ከዚሁ ከሳውዲ ከሪያድ ነው። ከሳውዲ አረቢያ ከሪያድ። እሺ ምን ተሰማሽ እስኪ እንደው ይሄንን ቃጠሎ ስትሰሚ በዜና ስትሰሚ ምን ተሰማሽ እንደው የተሰማሽን ስሜት አጋሪን እስኪ። ሐቂቃተን ወላሂ ለአዚም እኔ እርግጠኛ በቃ ኪሎዬ 50 ነበር። አመንክም አላመንክም ወላሂ ለአዚም 10 ኪሎ ነው የቀነስኩት። በጣም ነው ያለቀስኩት። ሳምንት ሙሉ ምግብ ለራሱ አልበላም ነበር። ፊቴ በጣም ነበር የተቀያየረው። አጊቀተን እስካሁን ድረስ ትንሜቴን መቆጣጠር በጣም ነው ያቃተኝ። አላህ አጅርሽን ያኒ ከምንም አይደለም። ያኒ ሙስሊም ባለበት ሀገር ሰው ባለበት ሀገር እንደ መጤ ተቆጥረን እንደማይረባ ተቆጥረው አራት መስጊድ ተቃጥሎ እላያቸው ላይ ሀይሎ ጋር እየተባለ ሲጨፈርባቸው ያ ሌሊት ለራሱ ይመጣብኝና እንደገና መልሼ የቁርአን ቀርቼ ነው መልሼ የምተኛው ማለት ነው። ሱብሃንአላህ ከኔ ያህል ነበር እየተሰማኝ ኢቭን አሁን ድረስ። ያም ደግሞ አለፈ። አልፎም ግን አሁን ያለው ሁኔታ የመጅልስ ጸጥታ እስከ መቼ ድረስ ነው? አሁን ደግሞ እየተዋቀረ ያለው የብልጽግና ፓርቲ የሚባለው ማለት ነው ከኋላ ያንዣበበብን ያለው ምንድን ነው? እስከ መቼ ድረስ ነው መሀጅር? ወላሂ ለአዚም አላህ ይጨምርልህ። እኔ በቃ ዛሬ ስሜት የመቆጣጠር አቅቶኝ ነው። እኔ የምታደርስልኝ መልእክት ብቻ መጅልስ አንፈልግም። ድሮም መጅልስ የለንም፣ አሁንም መጅልስ የለንም። መልእክቴ ግን ለ17ቱ ኮሚቴዎች አላህን ይፍሩ፣ በታቸው ላይ ቀጥሉ፣ የአቅማችንን ከጎናቸው። እኔ መቼም ህይወቴንም መስዋዕት አድርጌ መምጣት ካለብኝ ለራሱ ኢትዮጵያ ሄጄ የራሴን በቃ ማድረግ ያለብኝን ነገር ለማድረግ ይኸው በዚህ በተመልካቹ በአድማጩ ስም ቃል እገባለሁኝ። 17ቱ ኮሚቴዎች ይነሱልን። በቃ አሁን ከምርጫ በፊት እንደዚህ እያደረጉን ያሉ፣ ከምርጫ በኋላ ምንድን ነው ጣፈንታችን እኛ ሙስሊሞች? ከምርጫ በኋላ ምንድነው ጣፋንታችን? ምንም መጣፋንታ የለንም። መታረድ፣ ከዛም አልፎ ደግሞ ኢቭን እንደ መቃብር እንኳን ማናገርኝበት ሁኔታ ሊኖር ይችላል። ስለዚህ 17 ኮሚቴዎች እባካችሁ የጀመራችሁትን ነገር ጨርሱት። ህዝባችሁ እኛ ድሮም 2004 የተከተልናችሁ ዛሬም አለን፣ ከጎናችሁ ነን። ዛሬም በገንዘብም በሀሳብም ከጎናቸው ነን። አላህም ደግሞ ይረዳናል። ሌላው ደግሞ ለሙስሊሙ ኡማ ለሚያስተላልፈው መልእክት በዱዓ ይበርቱ። ወላሂ ረክዓተን የሰግደው እኔ ሁልጊዜ ረክዓተን የሰግጄ ያረቢ አንሶርና ነው የምለው። ሁላቸውም ያጾሙ ዱዓ ያድርጉ። በተለይ ውጭ ያለ ነው፣ በተለይ ከኢትዮጵያ ውጭ ያለው በሀሳብና በገንዘቡ ብቻ ድጋፍ የሚያደርገው አካል ዱዓ ዋጅብ ሆኖበታል ማለት ይቻላል። ይሄንን የኢትዮጵያ ሙስሊሞችን ጉዳይ አላህ ሱብሃነሁ ወተዓላ መፍትሄ እንዲያመጣ በጠላቶቻችን ላይ የበላይ እንዲያደርገን ዱዓ ማድረግ አለብን። እህታችን በጣም ጀዛኪላህ ኸይር፣ በጣም ብዙ አድማጮች እየደወሉ ነው፣ በጣም ቢዚ ሆኗል እንት መስመሬ። ስለዚህ ሌሎች አላህ ኸይር ጀዛከን ይክፈልህ። ለኮሚቴዎች መልእክቱን አስተላልፍልን። አላህ የንሱና ኢንሻአላህ። ባረከላሁ ፊክ። ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። እሺ እናመሰግናለን ጀዛኪላህ ኸይር እህታችን። በጣም ብዙ ነው የሚደወለው። አሁን ደግሞ ሌላ ተረኛ ገባ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አኺና ፊላህ ማን ልበል? ስምህን ወይም ከየት ነው የደወልከው?
الغالي انا عبد الرحيم ይባላለሁ ከቃጣር ነው ቅድም ተቋረጠ እሺ عبد الرحيم ከቃጣር ተቋርጦብን ነበር بارك الله فيك እስኪ አጠራር ግን ግለጽልንና በቀጥታ እንሰናበታለን ማለት ነው እንደው ምን ተሰማ ለማርካችን መሳጅዶቻችን ያላህ Subhanahu Ta'ala ማምለኪያ ቦታዎች ናቸው እነዛ ቦታዎች በሳት ተለኩሰው ተቃጥለው እንደገና ኃይሎ ጋር እየተባለ ሲጨፈር ነበር ከዛም አልፎ እንደገና መንግስት ያማራ ክልል መንግስት እንደው መንግስት ካለ ምላሽ እንዲሰጠን ተብሎ ተጠብቆ አሁን ትናንትና የተሰጠው መግለጫ ከቃጥሮ በላይ ልባችን አሳምሙታልና እንደው አንተ ምን ተሰማህ ባንተ በኩል እስኪ ይሄን ነገር አንስ እንግዲህ ወንድም እኔ ተሰማኝ ነገር ምንድነው መናቃችን ነው መደፈራችን ነው የተሰማኝ ነገር ማለት ነው በጣም ንቀውናል በጣም ደፍረውናል እንደተናገርከው አቃጥለዋል እየጨፈሩ አቃጥለዋል ከዛም አልፎ ከቃጠሎ በኋላ በሙስሊሞች ላይ እንግዲህ ለማሳወቅ ሞክረው ይሄም እንድንተልቅ ነገር ነው ኡስታዛችን አወከረ ሐመር ተናግሯል በጣም ድፍት ነው ከም በላይ ማለት ነው አሁን እየሰራ ያለው ስራ ምንድነው ሙስሊሞች ምንም ነገር የሚያመጡት ነገር የለም በቃ ራሳቸውን ይበል ያድርጓል እኔ እዛው አማራ ክልል ነው ወሎዬ ነኝ በደንብ አርጋቃቸዋለሁ ከምንም በላይ ነማቃቸው የፈለገውን ነገር መብት በኢትዮጵያ ላይ መብትኛ ነው ያለን ማንንም የለውም የሚል አቋም አላቸው ይሄን ነገር ያዙበት እንደታቀለ ምክንያቱ እነሱ ኃይለኝነታቸው ወይም ፓወርፉል ስለሆኑ አይደለም ገውይ ስለሆኑ አይደለም የሙስሊሙ ስንፈት ነው ሙእሚኑ ሳንፏል ሙእሚኑ ተከፋፍሏል እንግዲህ ነገር እኔ አሁን ሰሞኑን በያዝኩት መረጃ እነሱ አንድ ናቸው እንግዲህ ኦርቶዶክስ ተብሎ አንድ ናቸው አላማቸውን አቋማቸውን ይዘዋል ወስተሮች ሰራ ኑሯል ኢቭን ከነሱ ጎን የሚቆም ሙስሊም መኖሩ ስለታይ አንተ አንገት እንደደፋለህ በጣም ስለዚህ እንደው እዚህ ላይ አቡ ሰልማን እዚህ ላይ እንደው በደንብ እንትን እንድንለው ትምርትም ሊሆን ስለሚችል ማለት ነው አሁን እየተሰበከ ያለው በተለይ ወደ አማራ ክልል አከባቢ እየተሰበከ ያለው አማራነታችሁ ይቅደም ነው አሁን እንግዲህ አንተ እንደነገርከኝ ወሎዬ ነው ወሎዬ ማለት አማራ ነው እኛም ተወልደን ያደግንበት አከባቢ ነውና ከዲናችን ይልቅ አማራነት ይቅደም ከዛ በኋላ ነው ዲን የሚመጣው የሚባል ነገር ሰበካለና ይሄንንም ሰበካ የሰሙ በጣም በርካታ ወንድሞች እህቶች አባቶች እናቶች በዚህ ነገር ተሸውደዋልና እንዴ ይናስመልክቶ ምንድነው ማለት የሚቻለው በርግጥም እንደው ከዲን በላይ አማራነት ወይም ብሔር ወይ ኦሮሞነት ወይ አፋርነት ወይ ሱማሌነት ከብሔር በላይ ከዲን በላይ ነው ወይ መሆን ያለበት ረሱላህ አሚን ሰለላሁ ዐለይሂ ወሰለም ያስጠነቀቁት ስም አለይሂ ነው ምን ጥለው እስኪ በዚህ ላይ እንደው አቡ ሰልማን አንድ ነገር ብትል ወላሂ ይሄ ነገር በጣም ቀላል ነው ሰው ወዶ ሐለት መለስ ብሎ ታሪኩ መወቅ አለበት በቃ አማራነት ይቅደም በሚለው ነገር እነሱ አላማቸው ባህል ሙእሚኑ እንዲከተሉ የሚፈልጉት ምንድነው መጀመሪያ ባህል ማስቀደም ነው ባህል ደግሞ ለኛ ምንም መገረጫ አይደለም ዲናችን ነው ድሮ በአጼዎቹ ዘመን እኔ ሂስትሪ ተማሪ ነኝ ታሪክን በደንብ አድርጌ ተመርቄበታለሁ ስንማር የነበረው እኔ አስተውሳለሁኝ ኢማም አህመድ የሚገርመው ኢቭን ገዳይ ሞር ብቻ ሳይሆን ስለ ባህሪው ስለ አወላለዱ ኢቭን አንድ መምህር ምን ይላል ዲቃላ ነበር እያለ ያስተምረን ነበር በጌታ ይሆንብኝ ሱብሃንአላህ ዲቃላ ነበር እያለ ያስተምር ነበር እኔ በአእምሮ ይጫርብኛል ሁኢዛቢያ ማን ነው ኢማም አህመድ ይያልኩ ማለት ስለዚህ የዛን ሰዓት አጼዎቹ በሙስሊሞች ላይ ጥፍጫፋውን ሲያካሂዱ ከአጼዎቹ ጎን የነበረ ማን ነበር ያስጠቆመ የሚያስጠፈጭፍ ሙስሊም ነበር አሁንም ደግሞ ያን ታሪክ እንድደገመ የሚፈልጉ ስለዚህ ምን አደረጉ እሄ የውሃብይ መስጂድ የውሃብይ አስተምሮስ ነው በሚል ከጎናቸው እንዲሆኑላቸው ሙስሊሞችን ይፈልጋሉ እስልም አሉ ስለዚህ ህዝቡ ነቅቶ አንድነት ፈጥሮ ይህን ነገር መመከት ያለበት ህዝቡ ነው አሁን እኛ ዙሮ ሚያየን ጠፍቷል በጣም ጠፍቷል አንድም ኢቭን ጠቅላይ ሚኒስትሩ እንኳን ቲዩት ያደረጉት ትንሽ ነው በጣም ትንሽ ነው አማራ ክልል ማይተ ከሆነ በጣም ያስጠነቀቁን ነው ያለው በጣም ስለዚህ የትኛውም ክልል ያለ ሙስሊም እኔ በቋንቋ ብችል ኖሮ በማንኛውም ቋንቋ መናገር ፈልግ ነበር የድ واحد አንድ ጂሁን ታሪኩን ያንብብ ይወቅ ያላወቀ ካለ ይማር መጽሐፍ ያንብብ ያገላበጥ አለ ስለዚህ ይሄ ወቅቱ አልሄን አንድ የምንሆንበት ወቅት ነው ሴቶች የሚሰሙ ካለ ይስሙ ወንዶችም በተለይ ሴቶች ራስዎ ለሴቶች ጓደኞቻቸው ለተፈጠሩበት አላማ ይኑሩ ይዋሉ ነገ እያንዳንዷ ሴት ሂጃብን እያስወለቀ መንገድ ላይ የሚጠፈጥፋት ካፊር ነው የዛሬ መብት ካላስከበርን ማለት ነው ስለዚህ
መስጂዱ መፍረሱ እኛ ወላሂ العظيم الناس ترى مسجدنا يفرس والله العظيم كفلقنا غازون بريق قارقنا متولنا قتل ان شاء الله مستحيل ايه الله يودهم كن سو حارس مهون አለበት حراس طباقي مهون አለበት نعم عند نهون باباكاچو بتلاقي بوت يالون سو الناسمرو سو نغر عند نر كفطرنا والله هنا يبر فطرنا الناس ينچت فطرنا ميهونوت تكل بتام تكل سلازي ان شاء الله جزاك الله ان شاء الله سو وياك او سليمان الاخر እን እንደዚህ ያሉ ውይይቶችን ከዚህ በኋላ በአላህ ስብሐ ወተዓላ ፍቃድ የሳውንድ ሲስተሙን ሁሉ ነገር አስተካክየን ቀጥልበታለን። በቀጣይ ፕሮግራሞች እንገናኛለን። አቡ ሰልማን ባረከላሁ ፊክ ሀቢቢ መልካም ምሽት ይሁንልህ። አላህ ይባርክ ፊክ አላህ ይርፋ መቃብክ ኢንሻአላህ። አሚን ያ ረብ ያ ረብ ጀዛከላ ኸይር ሰላም ወያክ። አቡ ሰልማን ነበር ያገኘነው። አሁን በጣም በርካታ ስልኮች እየደወሉ ነው ያላነሳሁላችሁ በነገራችን ላይ ያው መስመሩ ላይ ሰዎች ስላሉበት ነው። አሁን አንድ አድማጭ ገብቷል። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አቡ ከሰር ሰላም ነው። ምን አለሽ? ሰላም ነሽ? እንታችን ድምጽሽን ትንሽ ከፍ አድርግልንና በቀጥታ አጠራርግሽ እስኪ ምን ተሰማሽ? መስጊዶቻችን ተቃጥለው አሁን ምላሽም ከመንግስት አላገኘንም። ስለዚህ ምን ተሰማሽ? ወላሂ ወንድሜ መስጊዳችን በመቃጠሉ አገራችን እስላማዊ መንግስት ባለመኖሩ ኡስታዞቻችን አሚሮቻችን ቁራጥ የሆነ እርምጃ ባለመውሰዳቸው በጣም ነው የተሰማኝ። ሐቂቀተል በጣም እናሳዝናለን እኛ ሙስሊሞች። አሁንም ቢሆን ወደፊትም ቢሆን የተቃጠለው የሞጣ አራቱ መስጊድ የኢትዮጵያ መንግስት የኢትዮጵያ የአማራ ክልል መንግስት ሊክሳቸው ይገባል። በራሱ ሰርቶ በራሱ አስረክቦ ሊክሳቸው ይገባል። ይቅርታ ሊባል ይገባል። እኛ ሙስሊሞች በጣም ነው ያረርኩት። እውነት እኔ እንጃ ብቻ ቃላት ያንሰኛል። እኔ ለራሴ የኢትዮጵያ እስልምና በእስልምናችን በኃላፊነታቸውን ባለመወጣታቸው አሚሮቻችን በጣም ነው ያዘንባቸው። እውነት በጣም ነው የታዘነው ማለት ነው። አሁንም ወደፊትም ቢሆን ሁላችንም በየዓለሙ ላይ የተሰራጨን ሙስሊሞች አንድ ሆነን እስልምናችንን መስጂዶቻችንን ቁርአናችንን ልናስከብር ይገባል ነው ማለት። ጀዛኩሙላሁ ኸይረን በጣም ነው ያዘንኩት። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። በማሻተሽም ባረከላሁ ፊክ። እሺ አሁንም ሌላ አድማጭ እናስገባለን። ባረከላሁ ፊኩም። እንግዲህ ያው የዘርዋንም ጉዳይ እንድናነሳት ነው። ከእምነት ይልቅ ዘር ነው ወይ መቅደም ያለበት? ያኒ ዘራችን ነው ወይ መቅደም ያለበት ከእምነታችን ይልቅ የሚለው ነገር በደንብ እንትን እንድንለት እንድናዩ ፈልጋለሁ ማለት ነው። ሀሎ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም። አንድ አድማጭ ገብቷል። ሀሎ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ድምጽህን እስኪ ከፍ አድርግልን። ማን ነበር? ከየት ነው ሀቢቢ? السلام عليكم ورحمه الله وبركاته. اسمي صادق عبد الله يبارلو كفيتنا. صادق عبد الله كيتنا مدولين حبيبي كفيتنا مدولين ما شاء الله قطرنا كويتو شالت شالاتشو مشي من تسمى اسكي اخي في الله اسكي سون سميتنا قرانا بقطعي انت حسابو شنيد حقيقه ايه تسمعني بيه لما ناقر ما انو مسلم يا ورسا بوستو يالون ناقر والله كم نتواقع لهم والله ان كان قرآن تقاتلو مالتنا عند مسلم سيمو بكفوسي النساء ያረ በደብ ይዘናል ያንገበግ ይመናል። እንካን ቁርአን ያላ ቃል ቁርአን ማለት እንግዲህ አስበው የኛ ከተኛው ነገር ቁርአንን ነገር ማንንም ግልጽ ነው ለማናችንም። ይሄ ነገር አሁን እኛ ምን ተሰማን? በዚህ ነው ወይም ይንቀጥለው ምን እናርግ የሚለውን ነገር እባካችሁ ይሄ በዚህ በሶሻል ሚዲያውም ላይ ያለው ፖለቲካም ደረጃ ያለው ሰው እባካችሁ ወላ ለራሳችን ሲንል ለዲነል እስላም ሲንል አብረን ተከራርባችሁ አንድ ላይ ሊኖል አንድ ላይ መስመር አንድ መስመር ሊኒዝ ግድልናል والله العظيم ባረከላሁ ፊክ። እስኪ እንደው በብሔራችንም ሊከፋፈሉን ለምሳሌ አክል ብሔሪ ከመጀመሪያ ከመነታችን በፊት ይላሉና አንተ እንደው ይሄንን አስመጥቶ ማለት የሚቻለው ስለ ብሔሩ ገደል ግባና ከአባቴ ይልቅ እኔ ለእስልምና ክብር አለኝ ከእናቴ ይልቅ በእስልምና ከመጡብኝ ምንም አይመስለኝም። ከጄ እንኳን የተወነደ ግማሹ ሌላ እምነት ቢኖር ቆርጬ ጥለዋለሁ። አላሁ አክበር። ምንም የኔ እንኳን በሬ ቀርቶ ማለት ነው ግማሻ ካለ ትርፍ ሰውነት ቢኖርኝ ቆርጬ ልጥለው ይችላል። እንኳን በሬ ግማታም የትኛው በሬ ነው? የአማራ ክልል ሙስሊሞች ለአማራነታቸው ማለት ነው የላደረጉትን ነገር ይላል። አንድ ቀን እስከ አንድ ነገር እስኪቀራቸው ድረስ
ታቦት ተሸክመዋል። የነሱ ነው መስባላክ ብሯል። እንደነሱ ጎንቦስ ብሎ አንድ ቀን ጎንቦስ ብሎ እንደነሱ ያራረጉት ነገር የለም። ግን ምን አንድም ቀን እንቢያሻፈረኝ ብሎ ጀግንነት ማንነታቸውን ማሳየት ብቻ ነው ቀራቸው እንጂ ያልከፈሉት መስዋዕትነት እስካሁን በማቀው ነገር የለም። አዎ ያን ማለት ድንበር ድንበር አልፈው ለምሳሌ አክል ብታከብራቸውም ታቦታቸውን ብትሸኝም የሆነ ነገር ብታረግም አንተም በምላሹ ሊያከብሩ አልቻሉም ነው ሐሳብህ? በቅራሽም والله እኔ ካሁን በፊት አምናና ካቻምና ማለት ነው እነሱ ያ የምንም ባል የጥምቀት ጊዜ ቦታ ሲያጠዱ ምን ሲያጠዱ እኛ ስንቃጠል ምን ስንል ምናልባት ከነሱ ባለባቸው ጫና የተነሳ ነው ብለን ችለን ተቀምጠን ነበር። አሁንስ እኛ አሁን ስንነሳ እውነት ልንከፋፍላቸው ነው? እውነት ለኛ የአማራ ጥላቻ ስላለብን ነው? ሙስሊም የምንም ጥላቻ የምንም እንኳን የሰው የእንጨት ጥላቻ የለበትም የማንም ነገር ማለት ነው። ግን የትኛውም ሀገር ሙስሊም ያለ ሰው አንድ በኩፉ ሲነሳ ያመናል፣ ያንገበግበናል። እንኳን አማራ ወንድሞቻችን ቀርቶ ማለት ነው የትኛውም ሀገር ይኖር አሁን እነሱ በፖለቲካ ፈጡ እንደዚህ ብለ ለምሳሌ እኛን በተሙስሊሙን በተመለከተ ማለት ነው አንዱ ዋቢያ አንዱ ሰለፊያ ምናምን ሊሆን ይችላል። ሞጣ ላይ የተቃጠለው ሱቅ የተዘረፈው ሱቁ እውነት የዋቢያ ነበር እውነት የሰለፊያ ነው? በምንድን ነው የተዘረፈው? ሙስሊም በመባሉ ብቻ ነው። ጀዛከላህ። አንድ የሚያረገን ነገር ቢኖር በዚህ መሆን ይችል ነበር፣ አንድ መሆን ቢገባ ማለት ነው። ማየት ያለብንን በጣም ወሳኝ ነጥብ ስላነሳ እሱን በደንብ ጠንከር አድርጌ ረገጥ አድርጌ ለማለፍ ፈልጌ ነው። ሞጣ ላይ ሲቃጠል መሳጅዶች ይሄ የወሃብያ ነው፣ ይሄ ሰለፊይ ነው፣ ይሄ የሱፍያ ነው ብለው እንትን አላሉም። አጠቃላይ የሙስሊሙን ንብረት ነው ያደሙ። ስለዚህ በመካከላችን አንተ ገሌን የሚባለው ነገር ጅብ ያስበላናል እንጂ የሚጠቅመን አይደለም ነው ያንተ ሀሳብ። ባረከላሁ ፊክ ሀቢቢ። የቤታችን ነገር ማለት ነው እኛ ቤት ቁጭ ብለን አሁን የመጣብንን በላ አብረን ልንጋፈጠው አብረን ልንቆም ይገባል። በተለይ ወጣቶች እባካችሁ፣ ኢትዮጵያ ያላችሁ ወጣቶች ለዲናችሁ ትላንት የትላንትና አቡበክር የትላንትና አህመድ ጀማል መጠበቅ የለብንም። ዛሬ አህመድ ጂን ጀማል እኔ መሆን አለብኝ፣ አንተ መሆን አለብን። ትላንት እነሱ ታስረው ተገርፈው ተሰቃይተው የበሽታ እንትኖሮ ወጥተዋል። አሁንም እነሱ አሉ ቦታው፣ ግን ሌላ አህመድ ጂን ጀማል መውጣት አለበት፣ ሌላ አቡበክር መሳተፍ አለበት። ይሄ ሁሉ ነገር እኮ አንድን ሰው ብቻ የምንጠብቀው እኛ እኮ የፖለቲካ ፓርቲ አይደለም፣ የእስላም ለእስልምና ነው የሚቆመው። በእያንዳንዳችን የምንቆሙበት የራሳችን ሆነ እንትን አለን። በፖለቲካ መር እነሱ ሊከፋፍሉን በሚመጡበት ነገር እኛ ወላሂ ምንም ነገር ቦታ ልንሰጠው አይገባም። ባረከላሁ ፊክ ሀቢቢ። ለሌሎቹም እድል ለመስጠት ያክል በዚሁ ልሰናበት። እንቀጥላለን፣ ይሄን ሰሞን በደንብ እንደዚህ ያሉ ውይይቶች እንቀጥላለን። በጣም አመሰግናለሁ። ከምንም በላይ በዚህ ነገር በዚህ ሶሻል ሚዲያ ከምንም በላይ የእኛን አንጀት ሲታርሰው የእነሱን አንጀት ደግሞ ከምንም በላይ ሲታቃጥልን ወላሂ ከምንም በላይ ላመሰግን ይፈልጋለሁ። ግን አደራችሁ አትርሱ። ጀዛከላሁ ኸይር ሀቢቢ። እሺ፣ ሰላም አለይኩም። ወዳጆች አድማጮቼ፣ እዚህ ጋር አንዲት የምትሳደብ ባለጊያለች፣ እሷን በብሎክ አባርሬያታለሁ። ስለዚህ ባረከላሁ ፊኩም። አንድ አድማጭ ገብቷል መስመር ላይ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ነጋሽ ሙራድ ነኝ፣ ይሰማል? አህለን ሀቢቢ ነጋሽ ሙራድ፣ እንዴት ነህ? ሰላም ነው? ሰላም ነኝ አልሐምዱሊላህ። አዎ፣ የረጅም ጊዜ ወዳጃችን፣ በተለይ የክልል አንድን አካባቢ የክልል የትግራይ ክልል ሙስሊሞችን የአክሱም ሙስሊሞችን ጉዳይ ሲያንሸራሽር የነበረው ወንድማችን መስመር ላይ ገብቷል። ነጋሽ ሙራድ ባረከላሁ ፊክ ሀቢቢ። እስኪ እንደው ምን ተሰማህ? ያው መቼም አብረን ቆይተናል ሶሻል ሚዲያው ላይ። አዎ እንግዲህ አላህ ይግዛክ ኸይር። አንተ የምታደርገው ያለ አስተዋጽኦ በጣም ቀላል ነገር አይደለም፣ በጣም ጥሩ ነገር ነው። እግረ መንገዴን ልናገር ፈልጌ ነው እና አላህ ያበርታህ አላህ ይጠብቅህ እላለሁ። ያው የሞጣው ጉዳይ ብዙ ነገሮች ልንነካ ልናስብበት፣ ቆም ብለን አካሄዳችንን ልናስተካክል፣ ከዚህ ከብሔር ፖለቲካ ወጥተን በአንድ ልንጠቃለልበት የምንችልበት ሁኔታ ሊፈጥር የሚችል አጋጣሚ ነው ክስተቱ። ክስተቱ በጣም አሳዛኝ ነው። እንደዚህ አልጠበቅንም ነበረ። እኛ የምንጠብቀው ያው በላሊበላም በአክሱምም እና የቀሩት ሌሎችም ነገሮችም ካሉ ለምሳሌ አሁን የተቋሙ መጠናከር የመጅልሱን በአማራና በትግራይ በተለይ ደግሞ ሪፎርም ስላልተደረጉ መጅልሶቹ ያው ሪፎርም እንዲደረጉበት ሁኔታ ነበረ እኛ ፍላጎት የነበረ ማለት እኛ የተሻለ ነገር ነበረ የምንጠብቅ የነበረ ግን የተ
የተሻለ ነገር እየጠበቅን ባለበት ሰዓት የነበረንን ራሱ እያጣንበት ያለ ጊዜ ወደ ኋላ የተመለስንበት ጊዜ ነው የሞጣው ክስተት። በጣም የሞጣውን ብቻም አይደለም የሰቲውን ብታይ ጎንደሩ የተከሄደው የብቸናውም ብትል ምክንያቱም ይሄ እንዳጋጣሚ ሆን ተብሎ እንዳጋጣሚ ሆነ ዝም ብሎ የተፈጠረ ነገር አይደለም። በግለሰቦችም ብቻም አይደለም እኔ እንደማስበው ሆነ ማለት ነው። በጣም በተደራጀ እስልምና እኔ አሁን የሚፈራው የነበረ በየማስበው በትግራይ ክልል እና ህወሓት በህወሓት ለሚያራምዱት ፖለቲካ ውስጥ ነው እንጂ በአማራ ክልል ላይ እኔ አውቀዋለሁ እስልምና ይፈራል፣ ይሄን ያክል ይጠላል፣ ይሄን ያክል ለሙስሊሙ ጭቆና የሚያደርስበት ክልል ነው ብዬ አላስብም ነበር። አሁን ግን እንዲያውም እየባሰ በክልሉ በተደራጀው ሁኔታ በተደራጀው ሁኔታ እነዚህ በጣም የሚገርምህ ነገር አሁን ግለሰቦችን አይደለም የምትቃወመው መንግስትን፣ የክልሉ መንግስት ይሄ ሁሉም ነገር በእጅ የሆነን መንግስት እኮ ነው የምትቃወም ያለ። ስለዚህ በዚህ የሚደገፉ ናቸው። መንግስቱ ራሱ የክልል አማራ በአክቲቪስቶች እጅ የወደቀበት ኃይሉ የተመናመነበት እጁን የሰጠበት ሁኔታ ነው ያለ። ስለዚህ የአብዛሃውን የእሱን ወይም ደግሞ ያጋጠመውን ነገር እንዳያጋጥም ለምሳሌ አሁን ከአሁን በፊት ያው የከፍተኛ ባለስልጣናት ግድያ ተፈጽሞ ነበረ። እሱንንም በመስጋት ይመስለኛል ሙስሊሙን በመጨቆን ተወዳጅነታቸውን ለማትረፍ እየጣሩበት ያለ ሁኔታ ተመስሎ ይሰማኛል፣ ያሳስበው ማለት ነው። ስለዚህ ይህንን ነገር ንግግር አላበዛም፣ ብዙ ተመልካች ብዙ አድማጭም ሊኖር ይችላል። የምለው የሞጣው ለእኛ በጣም በጣም ወሳኝ ነገር ነው። በጣም ቆም ብለን ልናስብበት የሚገባ ወቅት ነው። እንደ ሙስሊም ልናስብበት የሚገባ ሁላችንንም ክስተት ነው ይሄ። በጣም በተለይ ኮሚቴዎች ደግሞ በዚህ መንቃት መቻል አለባቸው። ከአሁን በፊትስ መቼም ለውጥ ይመጣል በሂደት ቀስ እያለ ነገሮች ይስተካከላል ተብሎ ዝም ተብሎ ነበረ። ከአንዱም ላለመግባት ወይም ደግሞ ነገሮችን ያው እንትን ላለማባባስ ማለት ነው። አሁን እሳ ከዚህ የባሰ ምንድን ሊጠብቀን ነው? ቁጭ ብለን ወይም ደግሞ ዝም ብለን የምንጠብቅ? ስለዚህ ዝም ማለቱ አያዋጣም። የቻልነውን ነገር ልናደርግ ይገባል። ኮሚቴዎችን የቻሉት ነገር ያድርጉ። እኛም ያው ሁላችንንም ሁሉም ሙስሊም የቻለውን ነገር ያድርግ። ሁሉም ለህልውናው፣ ለዱንያው፣ ለአኼራው፣ ለሁሉም ነገር ለማለት ነው። ያው ባረከላሁ ፊክ ሀቢቢ። ያው በቀጣይነት እንፈልጋለን እንደው እንደዚህ ብቅ ይያልክ። በጣም ብዙ ነገሮች ምን እናነሳቸው ነገር አለ። በተለይ አክሱም ሙስሊሞችን በተመለከተ በጣም በተከታታይ መረጃዎችን ስታደርሰን ነበረ። ስለዚህ በቀጣይስ ምን መስራት አለበት የሚለውንም እንደዚሁ በቀጣ እየገባ እንወያያለን። ለጊዜ አመሰግናለሁ ሀቢቢ። ጀዛከላሁ ኸይር። አላህ ይጠብቅህ። ወያከላሁ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የተወደዳችሁ የተከበራችሁ አድማጮች፣ በጣም በርካታ ስልኮች እየገቡ ነው። ቀደም ሲል እንግዲህ አቡ ሙሳ ብዙ ጊዜ ደውሏል። እስኪ እሱን ላስገባው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አቡ ሙሳ ያው ብዙ ጊዜ ስትደውል ስትሞክር እያየሁ ነውና በጣም በርካታ አድማጮችም ናቸው ያሉት። እስኪ እንደው ምን ተሰማህ ከሚለው እንጀምርና አጠር አድርገህ እስኪ ሐሳብን አካፍለን ሀቢቢ። ዛከላ ኸይር። بسم الله الرحمن الرحيم ያው በመጀመሪያ ደረጃ አንተን አመሰግናለሁኝ። ጀዛከላ والله ሙስሊሙ উম্মা ድምጽና ማለት ይቻላል ሌሎችን ወንድሞችም በተጨማሪ ማለት ነው። ጀዛከላ ነገር ግን ያው የተሰማን ሁላችንም እናቋል ምን እንደተሰማን ማለት ነው። እያንዳንዱ ሰው ሆዱ ያቋል። በሞጣ ጉዳይ ላይ ሁላችንም አልቀሰናል። በጣም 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 አዝነና ይባስ ብለው ደግሞ አሁንም ጭራሽ በቁስላች ላይ ጨው እየነሰነሱብን ያሉት ማለት ነው። በትክክል አሁን እና አሁን መደረግ ያለበት በመጀመሪያ ደረጃ እኛ ሙስሊሞች አንዱ ሱኒ ሰለፊ ምናምን የሚለውን ነገር ትተን ሁሉም ተደራጅቶ በየመስጂዱ ማለት ነው በየመስጂዱ አቅም ያው ባቀሙ በአካባቢው መገኘት የሚችል እንደገና ደግሞ ከሀገር ውጭ ደግሞ ያለው በገንዘቡም በዱዓም እና ከጎ
ከጎናቸው ሆኖ እና መርዳት አለብን። እንደገና ደግሞ በመጅሊሱ ዙሪያ ደግሞ መጅሊሱ ምንም እየሰራልን ያለ ነገር የለም። እንደውም ንቀት ነው። ተንቀናል፣ በጣም ተንቀናል። በጣም በጣም አሁን ዛሬ ብልጽግና እንደዚህ ተብሎ ይነገረናል። ሌላው ችግራችን እናንተም ወንድሞች አልሐምዱሊላህ ረብል ዓለሚን እናንተም አላችሁን። እናንተ የተሻለውን ቢያንስ በዚህ ሰዓት ከምርጫ በፊት ወላሂ በጣም ያሳዝናል። የኛ ነገር ማለት ነው የኢንጆይ ፍቃድ ይዘን ኡስታዝ አህመድን ጀበል ሲያወራ ያው ሰምተናል። አዎ ትክክል። እና የኢንጆይ ፍቃድ ይዘን መጅሊስ ተብሎ ነው ያለው። ከምርጫ በፊት ይሄ ነገር የህግ ጉዳይ አዋጅ የማይቋቋምበት ከሆነ ከምርጫ በኋላ ምን ሊያደርጉን ነው? ትክክል። ዛሬ ስለ ፖለቲካ ስለምናምን ስለ ብልጽግና ተብሎ ይባላል። ብልጽግናን እኮ እያየነው ነው ከላይ እስከ ታች ድረስ። ትክክል። በብልጽግና በአሁኑ ሰዓት ስንትና ስንት መስጂድ ተቃጠለብን። ይኸው 30 አሁን ድረስ ዶክተር አብይም ይሁን እንደገና ደግሞ ከሱ እስከ አማራ እስከ ታች ድረስ ሊሆን ይችላሉ ሌሎችም አመራሮች ምን አደረጉ? ጭራሽ ባስ ብለው ደግሞ ትላንትና ነው ከትላንት ወዲያ ወጥቶ ያንን መግለጫ ሰጡን እና ያኒ በቁስላችን ላይ ጨው ነሰነሱብን። ወላሂ በጣም በጣም አፍረናል። አቡ ሙሳብ እንደው እኔ አጠናክሬ ለመሄድ አድማጮችም ተከታታዮቻችንም ልብ እንዲሉት ይሄንን መከፋፈሉ አሁን አንዳንድ ጊዜ ስትነጋገር ስትወያይ እንዲሁ ኺላፎችን ልታነሳ ትችል ይሆናል። ምናልባት የኺላፍ ከድሮ ጀምሮ ያለ የነበረ ወደፊት የሚቀጥል ነገር ግን መሳጅዶች እንግዲህ አይታቸዋል። የተዘረፉ ሱቆች የገሌ ሱኒ ስለሆነ እንቶ፣ የገሌ ሶፊያ ስለሆነ እንቶ፣ የገሌ ወሃብይ ስለሆነ እናጥቀው ተብሎ አይደለም። መሳጅዶች ሁሉም ሰው የሚሰግድባቸው አራቱም የከተማዋ መስጅዶች ናቸው የወደሙት። ስለዚህ ያስተላለፍከው መልእክት ህዝበ ሙስሊሙ በደንብ በቃ በአንድነት ተደራጅቶ መነሳት አለበት። ሌሎች የልዩነት አጀንዳዎችን ወቅት መለየት አለበት። አይተህ ከሆነ አቡ ሙሳብ ሌሎቹ ሲያጠቁን እኮ በአንድ ላይ ሆነው ነው እንጂ እነሱም ውስጥ እኮ ክፍፍል እኮ አለ። ክፍፍል አለ እነሱም ውስጥ። ግን ሊያጠቁት ኢስላምን ሊመቱ ሲፈልጉ ሊያጠቁን ሲፈልጉ ግን አንድ ይሆናሉ ማለት ነው። ስለዚህ ይህንን ሀሳብ አቡ ሙሳብ የሰጠውን ሀሳብ በጣም መጠናከር አለበት ለማለት ነው። አይዋ እነሱ ያው ለእኛን ለማጥቃት ለእኛ እኛን ለማጥፋት እነሱ ተደራጅተው ተቀናጅተው ነው እየሄዱ ያሉት ማለት ነው። ከላይ ከቤተ መንግስት ጀምሮ እስከ ቀበሌ ድረስ ማለት ነው። እኛ ግን ተኝተናል ማለት ይቻላል። መደራጀት አለብን። አሁን እነ ዛውያ የተለያዩ የቴሌቪዥን ወይም ደግሞ ሚዲያዎችን መደጎም፣ ውጭ ያለው በመደጎም እዛ አገር ያለው ደግሞ በሚችለው በአቅሙ በሚችለው መልኩ እና ማጠናከር መቻል አለብን። በሚዲያው ሊሆን ይችላል፣ በፖለቲካው ሊሆን ይችላል፣ እንደገና ደግሞ በአካባቢ በመደራጀት ሊሆን ይችላል። ተደራጅተን ካልተነሳን በዚህ ሰዓት ለእኛ ከታች ጀምረን ካርዳችንን ማለት ነው ካርዳችንን ለእኛ ለሙስሊሙ ምን ይሰራልናል፣ ለሙስሊሙ ምን ያስከብራል ብለን እኛ ካርዳችንን ካልሰጠን ያው ነገም ዞረን ከምርጫው በኋላ ያው ምን እንደሚያጋጥመን እንግዲህ እያየነው ነው። ከምርጫ በፊት እንደዚህ የሆነው ከምርጫ በኋላ ምን ሊያጋጥመን እንደሚችል ይኸው እያየነው ነው፣ እያሳዩን ያሉት ማለት ነው። ስለዚህ በጣም በጣም ተንቀናል። አላህ ኸይር ጀዛችሁን አላህ ይክፈላችሁ። ወላሂ እናንተ በማህበራዊ ሚዲያ ላይ ያላችሁ ለአላህ ብለን እንወዳችኋለን። አላህ ይውደዳችሁ፣ አላህ ይውደዳችሁ ሀቢቢ፣ አላህ ይውደዳችሁ። አቡ ሙሳብ ያው ለሌሎችም እድል ለመስጠት ያክል እንግዲህ መስመሩን ለሌሎች ልናስተላልፍ ነው። ሀቢቢ ጀዛከላህ ኸይር፣ አላህ ይጠብቅ ባለበት፣ አላህ ይውደድህ። አሚን አሚን። ሰላም አለይኩም። መልካም ለሊት ይሁንልህ። አድማጮቼ፣ ተመልካቾቼ፣ ባረከላሁ ፊኩም። አሁንም በጣም በርካታ ስልኮች እየገቡ ነው። አቡ ካሊድ ሜሴጅ እያደረሰ ነው፣ እባክህ አንሳልኝ እያለ ነው። እንግዲህ የገባውን እያነሳው ነው። እዚህ ደግሞ አላህ ነስሩን ቅርብ ያርግልን የሚል አካውንት ገባ። ሀላ ሰላም አለይኩም። እሺ እሱ ወጥቷል። እኔ ነኝ ምን አባ ሆነሃል ነው የሚለው። ይሄ ነገር ምንድን ነው? እስኪ እናንሰው። ለማንኛውም ሀላ ሰላም አለይኩም። ሰላሙ አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። አህለን ወሳለን። ሀላ ሰላም አለይኩም አኺ። ሀላ ሰላም አለይኩም። ልቀጥል እችላለሁ? እሺ። ማን ልበል? ከየት ነው የምደውለው ሀቢቢ? እኔ ከዚህ ነው ከሶዱ ነው የምደውለው። እሺ እሺ። መራባ፣ እስኪ ሀሳብህን ቀጥል። እስኪ ምን ተሰማህ? ምንድን ነው ያለህ መልእክት ለኮሚቴዎቻችን? እንደዚሁም ደግሞ መንግስት፣ የአማራ ክልል መንግስት የሰጠውን ምላሽ እንዴት አየኸው? አንድነታችን በተመለከተ እንዲሁ አጠር አድርገህ ሀሳብህን
አካፍለን እስኪ ሀቢቢ بارك الله فيك እና በአጠቃላይ እኔ አሁን እንግዲህ ኦንላይን ላይ እሺ ደስ ብሎኝ ነው የገባሁት ጀዛከላህ خير እና በጣም በጣም ባለሁበት በጣም ነው ተቃጠልኩት እኔ ተቃጥያለሁ እኔ እንደውም በሚያስፈልገው ሁሉ ሚሽኑን ሁሉ አርገ እንደውም ሌላ ነገር ይቅርና ተማግባት ደረጃ ላይ እየደረስኩ ነው ማለት ማቃጠል የተነሳ ማለት የግድ ነው ያው የምሩ ግዜ ያው በዲናችን ላይ ከወንደሞቻችን ጎን መቆም ስላለብን ሁላችንም ውጫል ነው ያለነው ሰዎች ሁኔታውን አይተን ወደ አገር ውስጥ ገብተን አብረን ተያይዘን ወንደሞቻችን ጋር የምንታገልና እንትን የምናደርግ ይሆናል እንደው ለኮሚቴዎቹ ምንድነው መልእክት ያለህ ሀቢቢ እኔ ኮሚቴዎችን መልእክት ያለኝ ነገር ምንድነው እኛ ከዳር እስከ ዳር ምንም ጎሳ ብሔር ሳንለያይ እንደራጅ ነው ያደራጅ ነው እኛ ምን ፈልገው መስጂዳችንና ቁርአናችን እስልምናችን እንዲከበርልን እንድታውቀልን ፈልጋለን ወንድሞቻችንም እኛም ብንሆን ማጤ አይደለንም ኢትዮጵያ እንደሆን አስረግጠን ማሳወቅን ፈልጋለን ባረከላሁ ፊክ እንደው የዘረኝነትን ጉዳይስ እንዴት ነው የምታየው እንደው ዘራችሁ ይቅደም መጀመሪያ ከዛ ዲኒ ድርሳል የሚሉ ሰዎች አሉና በተለያዩ አከባቢዎች በተለይ አማራ ክልል ቅስቀሳ ሲያደርጉ ዘራችን ይቅደም አማራነት ይቅደም መጀመሪያ ሲሉ ይስማልና ይሄን በተመለከተ ምንድነው መልእክት እንደው ማንኛውም አፋርም ይሁን ሶማሌም ይሁን ዲኑን ነው ማስቀደም ያለበት እምነቱን ነው እስኪ አንተ እስኪ እንደው በዚህ በኩል ምን ትላለህ እኛ ምናለው በዲናችን መስረት አልሙስሊም አኮር ሙስሊም በተባለው እንጂ እነሱ ፖለቲካቸውን ለማራመድ ነው እነሱ ከኛ ጋር ለማቃረን የሚመጡ ናቸው በእኛ በኩል በሙስሊሞች በኩል እንዲህ አይነት ነገር ተቀባይነት የለውም ጀዛከላህ ኸይር ባረከላህ ፊክ እስኪ ለሌሎቹ ምድል ለመስጠት ያክል አዎ ድል ለመስጠት ያክል ለሌሎቹም አሁን ሰዓት የሚያጠረ ስለሆነ አጥራጥር አድርገን እንደው እንዲሁ ስሜታችን ለመተንፈስ ያክል ነው ነገ ከነገ ወዲያ አጠናክረን እንቀጥላለን አትጥፋ እናወራለን እንወያያለን ሀቢቢ ጀዛከላህ ኸይር እሺ እሺ ኢንሻአላህ ይጠብቅ አላህ ይጠብቅ ከኔ በላይ አሚን ሀቢቢ ጀዛከላህ ኸይር ወዳጆቼ ተመልካቾች አድማጮች አሁንም ቀጥለናል ስሜታችን እንዲሁ እንደው ለማስተንፈስ በየጀመርኩ ፕሮግራም ነው በጣም በርካታ ስልኮች የገባ ነው እስኪ ይሄ ስልክ ቀድም ጀምሮ በጣም ሲደወል ነበር ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ በጣም ብዙ ጊዜ ስም ሞክር አይቻለሁና ቢዚ ሆኖ መስመሩ እሺ ከየት ነው የምደውለው ሀቢቢ እዙ ከሪያድ ነው የምደውለው እና በጣም እድል ስለሰጠኝ አመሰግናለሁ ጀዛከላህ ኸይር ሀቢቢ ወላይ በጣም የምትሉት ሐሳብ ላይ በጣም ብዙም እንትን የሚለኝ ነገር አለና ስለ መስጂድ ነው ረሱም አዎ ትክክል እንደምትሰማ ለምሳሌ አክል የዛን የሞጣ ላይ ተቃጠለ መስጂድ ካቃጠሉ በኋላ ከበው ሆሲሉ ነበር ሲጨፍሩ ነበር ያንን ስትሰማ ስታይ ምን ተሰማ እንደው እንዳንድ ሙስሊም والله እንደ አንድ ሙስሊም እንበየ ነው የመጣው በጣም ከምንም በላይ ራሴን መቆጣጠር ነውና ያቃተኝ እንደገና ደግሞ በቃ የህዝብ ሙስሊሙ ያለበት ሁኔታ والله በጣም አስጊ ደረጃ ላይ ነው ያለው ብዬ ነው ራሴን ለራሱ ያሰብኩት ማለት ነው ትክክል እና አሁንም ቢሆን በቆራጠኝነት ያለምንም መለማመጥና በቃ ራሱን አዘጋጅቶ ተደራይቶ ራሱን መጠበቅ ኢትዮጵያ ተፈርሳለችና መስጊድ ሲቃጠል ዝም ብሎ ላይ ኢትዮጵያ ተፈርሳለች በናገርና በከላከል ተፈርሳለች በሚለው ዓለም ሄድ በቃ ራሱን ተከላክሎ የመጨረሻ ውሳኔ ላይ መድረስ ነው ያለበት ብዬ ነው ማምነው እንደገና ደግሞ ባለፈው ጠቅላይ ሚኒስትሩ ጋር ያለ ስብሰባ ነበርና ብዙ ኡስታዞች ነበሩበት እዛ ስብሰባ ላይ ብዙ አይቻለሁ ይቀኑን ባላስተውሰው ማለት ነው እና እዛ ስብሰባ ላይ ጠቅላይ ሚኒስትሩ የሆነ ተረት በተረት ጨርሶ ነው የሄደው ምንም አይነት አሳሰብ በቃ ይሄ ነው የሚባል ነገር የለም እና ኡስታዞቹም እድል ሲሰጣቸው መሆን የነበረበት ያ ስብሰባ እነሱ ኡስታዞች ህዝበ ሙስሊሙ የሆነ ጥያቄ አንስተው ጠቅላይ ሚኒስትሩ በቂ መልስ መስጠት ነበረበት እንጂ በዛ ደረጃ ለራሱ መሆኑ እውነት በጣም አሳፋሪና የለለ ነው በቃ በመሰረቱ እውነት በጣም ያሳዝኑ የታየና ያለው ይሄ ነው ማለት አድሩን የሚያገኙ የመንግስት አካላት ጋር የመቅረብ ድሩን የሚያገኙ ኡስታዞች የተለያዩ ሙስሊሞች በአጠቃላይ ሙስሊም በማንኛውም መልኩ ድሩን የሚያገኙ ሙስሊሞች ይሄንን ብሶት ምክንያቱም የዲናችን ጉዳይ የህልውናችን ጉዳይ የመኖር ያለመኖር ጉዳይ ስለሆነ ይሄንን ጉዳይ ማንጸባረቅ አለባቸው ይልከን ነው እስኪ እንደው ዘርን በተመለከተ ብሔርን በተመለከተ ምን ትላለህ ዘሪቅ ደም ከዲናችን ይልቅ በማለት ወደ ጃሂልያው ዘመን ለመመለስ ጥረት ይደረጋልና እሱንስ ምን ትላለህ ምንድነው መልእክት ለነዚህ ሰዎች
ወላሂ እኔ የምለው ነገር ቢኖር ብሄር የሚባል ነገር ሲጀመር የለም። ስለ ብሄር እኮ ጨርሰውታል። በተለይ አማራ ክልል ላይ የሚኖሩ ሙስሊሞች አማራ የሚባለው ብሄር ለራሱ ራሱን ህዝበ ሙስሊሙን እንደማይወክል አድርገው ነው መውሰድ ያለባቸው ብዬ ነው የማምነው። የመጨረሻ ሌላውስ በሃይማኖት ጉዳይ ከመጣ ብሄር የሚባል ነገር የለም። የመጨረሻ በተለይ አማራ ክልል ላይ ያለ ሙስሊም አማራ የሚለው ብሄር ለራሱ እኛ የምናውቀው አማራ ማለት ክርስቲያን እንዲሆነ ነው። ስለዚህ አማራ የሚለው እንትን ለራሱ ህዝበ ሙስሊሙን አይወክልም በሚለው ነው እኔ ማለት የምፈልገውም ይህንኑ ነው። አዎ ሊነጣጥሉ ለምሳሌ ያክል ይሄ ኦሮሞ ነው፣ ይሄ አፋር ነው፣ ይሄ ምንድን ነው እያሉ ሙስሊሞች መካከል ለመለያየት የሚሞክሩትን ምንድን ነው መልእክት? ለምሳሌ ረሱሉ ሰለላሁ አለይሂ ወሰለም በጣም አውግዘዋል ይህን ነገር። አላህ ስብሃነሁ ወተዓላ ብሔራችንን ያለያየን እንድንተዋወቅ የአላህን ስራ እንድናደንቅ ነው እንጂ እንድንለያይ አይደለም። ስለዚህ በኡስታዞች መካከል ፊርቃ እንዲፈጠር፣ በሙስሊሙ መካከል ፊርቃ እንዲፈጠር የሚያደርጉ አሉና የመጨረሻ ጥሪ ያለ መልእክት ለእነሱ እስኪ መልእክት አስተላልፍላቸው። እኔ የምለው ነገር ቢኖር ምንም ነገር ያለ ምንም ፈርቅ በቃ ራሳቸውን አደራጅተው ህዝበ ሙስሊሙ ሙስሊም የሚለው ብቻ በቂ ነው። በቃ ያለውን ነገር ራሳቸው ቁጭ ብለው መፍታት ይችላሉ። አሁን ይህን ነገር እየከፋፈሉ ያሉት አሁን የአማራ ክልል መንግስት የሰጠውን መግለጫ ሲያይ ህዝበ ሙስሊሙ ለራሱ ነቅቶ አንድነቱን መጠበቅ እንዳለበት፣ ይህን ነገር መከፋፈል የያዙት ክርስቲያኖች ወይንም ደግሞ የራሱ መንግስት የህዝበ ሙስሊሙ የማይወክል መንግስት፣ ያልተመረጠ መንግስት፣ ህገ ወጡ መንግስት ራሱ እንዲሆነ መከፋፍት የያዘው ይሄ ለራሱ አንድ ማሳያ ነው ብዬ ነው ማምነው። ስለዚህ ህዝበ ሙስሊሙ ነቅቶ ኦሮሞ፣ አማራ ምናምን የሚባል ነገር የለም እና ራሱን እንዲጠብቅና የመጨረሻ በመጣበት ነገር ምንም የማያዳግም እርምጃ እንዲወስድ ኢትዮጵያ ቀርቶ የፈለገው ነገር ቢፈርስም መስጊድ ሳይቃጠል የሚኖር ከሆነ መኖር አለበት፣ የማይኖር ከሆነ ግን ኢትዮጵያ ይፈርሳል በሚል ቁርአንና መስጊድ ዝም ብሎ እየተቃጠለ ዲንን ማስደፈር አስፈላጊ መስሎ አይታየኝም። በዚህ አጋጣሚ ደግሞ ኡስታዞች ለኡስታዞች የማስተላልፈው መልእክት ቢኖር ጠቅላይ ሚኒስቴሩ ጋር ወይንም ደግሞ ከፍተኛ የመንግስት ባለስልጣን ጋር መቅረብ የሚችሉ የእስልምና እምነት ተከታዮች በሙሉ ማለት የምፈልገው ያለምንም መሸማቀቅ ህዝበ ሙስሊሙ የሚለውን ጥያቄ እንዲጠይቁና በተለዩ ከዚያ አካባቢ ያለመሄድ፣ ካልቻሉ ግን የዚህ ስብሰባ ላይ ያለመሳተፍ እድሉ ቢኖራቸው ብዬ ነው የማስበው። ባረከላሁ ፊክ ሀቢቢ፣ በጣም እናመሰግናለን። በጣም ወሳኝና ጥሩ ሁሉም ልብ ሊለው የሚገባው ሀሳብ አስተላልፈዋል። እንደገና ደግሞ አሁን በሚዲያ ገጠር አሁን እዚህ ሳኡዲ አረቢያ ላይ ያለ በገጠር አካባቢ ቢያንስ አውዲዮ ዜና ለሚደርሳቸው እንደ ቢቢኤን አይነት ቢቢኤን መጠናከር አለበት። የመጨረሻ እሱ ልክ እንደ ባለፈው የበለጠ ተጠናክሮ በየግሩቡ እንትን ተብሎ በቃ ህዝቡ አጠገብ መድረስ አለበት። ዜናው መቀጠል አለበት። ከጽሁፉ ይልቅ በአውዲዮ መንጣት አለበት ብዬ ነው ማምነው፣ ህዝቡን እንዲያነቃ እና ወንድም ወላሂ በጣም ነው የማመሰግነው እና ቀጥልበት ነው ምለው። ለሰጠኝ ድር ከልብ አመሰግናለሁ። ሙስሊሙ ሊነቃ ይገባላለሁ። አሰላሙ አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሀቢቢ በጣም ወሳኝ ሀሳብ አስተላልፏል ወንድማችን። ስለዚህ ሁላችንም ልብ ልንል ይገባል። አንድ ስልክ መስመር ያለኝ ሀሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም። ሄሎ፣ ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። እሺ እህታችን፣ ድምጽሽን ከፍ አድርገሽ እስኪ መልእክትሽን፣ ሀሳብሽን አካፍሊን። ባረከላሁ ፊኪ። ጀዛከላሁ ኸይረን አቡ ከውሰር። ያው የኔ ሀሳብ ማለት ክስተቱ በጣም የሚያሳም በየትኛችን በማንኛችን ሙስሊሞች ልብ ውስጥ ወላሂ ትልቅ ተጽዕኖን የፈጠረ ክስተት ነበረ። እኔ በሰዓቱ በዛ ሰዓት የተሰማኝ ስሜት እንዲህ ነው ብዬ መግለጽ በጣም ይከብደኛል። በዛ ሰዓት የቻይና ሙስሊሞችን አሰቃቂ ሁኔታ እያየሁን በአጋጣሚ ድምፅሽ ሄደ እኽቱና፣ ድምፅሽ ሄደ፣ በጣም ድምፅሽ ሄደብኝ። እሺ ድምጽ ድምጽ ሂዷል፣ ወጥቷል ስልኳ። ሌላ ስልክ እየመጣ ነው። እስኪ ነጃት፣ እስኪ ቅድም ጀምር አስገባኝ እያለች ነው። ሄሎ፣ ሰላም አለይኩም። ወአለይኩም ሰላም። እሺ ነጃት፣ ያው ብዙ ጊዜ የጻፍሽ ይታየኛል ስክሪኑ ላይ፣ ግን ያው ተራው ሲደርስ ገባሽ፣ እንግዲህ ቢዚ ስለነበር ነው። እሺ እስኪ ምን ተሰማሽ ነጃት? ምን ተሰማሽ? እስኪ እሱን ግለጭልን ጊዜውን ስልክሽ የተቆራረጠ ነው ነጃት። እስኪ ጥርት ባለ ሁኔታ እንዲተላለፍ ጥረት አድርጊልን። ኔትወርኩ ከሆነ
በነገራችን ላይ ከቃጠሉት ይልቅ የሚዲያዎች የሃይማኖት አድሎ እሱ ነገር ነው ያቃጠለን። እና ደግሞ የጠቅላይ ሚኒስተሩ እስከ ዛሬ ድረስ ምንም አይነት ገለጻ ነገር አለመስጠት እሱ ነገር አሁን እሱን ተውና አሁን መሆን ያለበት ነገር ማለት ነው እህታችን ዘይቱና ወደ አሜሪካ ለጠቅላይ ሚኒስተሩ ያስተላለፈችው አንድ አማረሰው ነገር አለ። እሱም ምንድን ነው ያለችው? ጠቅላይ ሚኒስተሩ አማካሪውን ቢመርጥ እኛንን ጠቅላይ ሚኒስተሩን የምንመርጠው ብላለች። እና አሁን ቀጣዩ ምርጫ መደራጀት መቻል አለብን። እንደገና ደግሞ ውሃቢ፣ ሱኒ፣ ሰለፊ እየተባባን እርስ በርሳችን በምንለጣጠፈው ስም ነው። ለምሳሌ አሁን እነ ዘመድኩን የመሳሰሉት ደብተራዎች እሱን ነገር አሁን እኛ በምንለጣጠፈው ስም ነው እንጂ አውቀውት አይደለም። አውቀውት አያውቁትም። እኛ በምንናገረው ንግግር ነው። አያውቁትም ምን ማለት እንደሆነ። ውሃቢ ማለት እኮ እኛ ራሳችን በምንለጣጠፈው ስም ነው እነሱ እየተነሱ እንትን የሚሉት ስም የሚለጣጥፉት ማለት ነው። እና አንድነት በቃ በአንድነት መደራጀት ነው ያለብን። እምነታችንን ከአሁን በኋላ ለእምነታችን ለሃይማኖታችን መብትን እስከ ዛሬ እየለምን ለምን ታግሰናል። ከዚህ በኋላ ልመና ሳይሆን ጉልበትን መጠቀም መቻልም አለብን። ትክክል። ፍርሃትን ማስወገድ ነው በቃ። እታሰራለሁ፣ እንደዚህ ላለሁ፣ እንደዚህ ላለሁ የለም። ከዚህ በኋላ መብታችን ለማስከበር ብንሞትም እኮ አልሐምዱሊላህ፣ እኛ እኮ ብንሞትም እኮ ያው ሸሂዶች ነን። በድናችን ስንታገል ብንሞትም ሸሂዶች ነን። ትክክል ነው። እሱን ቻንሱ ከተገኘ ምርጥ አጋጣሚ ነው እና መፍራት ሳይሆን ከዚህ በኋላ ያው ጉልበትን መጠቀም ነው ያለብን። ባረከላህ ፊኪ ነጃት። ስልክሽም ትንሽ እየተቆራረጠ ነው። እስኪ ሌሎችንም ላስገባ ፈቀጅልንና ኢንሻአላህ ሌሎችም የተወሰነ ይናገሩ። ላደረስሽን ሀሳብና እንትን በጣም እናመሰግናለን። ቅድም ጀምረሽ ስትሞክሪ ነበረ። ስለዚህ አሁን ተሳክቶልሽ ገብተሻል። ባረከላህ ፊኪ። መልካም ሌሊት ይሁንልሽ እናት። ተመልካቾቼ አድማጮቼ፣ አሁንም ሌላ ስልክ ገብቷል። ላስገባው። ሄሎ፣ አሰላሙ አለይኩም። አሰላሙ ወራህመቱላሂ ወበረካቱ። እህታችን ከየት ነው የምትደውይልኝ? ባረከላህ ፊኪ፣ እንኳን ደህና መጣሽ። ከሳውዲ። ከሳውዲ አረቢያ። እስኪ ሀሳብሽን ነው አካፍሪ። ምን ተሰማሽ? በምን ሁኔታ ላይ ነበር ስትከታተይ የነበረው ይሄን ሁኔታ? ለሙስሊም ማህበረሰብስ፣ ለኮሚቴው ምንድነው የምታስተላልፊው? አጠር አድርገሽ እስኪ ካለው ሰዓት አንጻር። በመጀመሪያ እኔ ጎጃም አካባቢ ያሉ ሙስሊሞችን በጣም አውቃቸዋለሁኝ። ክርስቲያኖችን አክብረዋቸው የእነሱ በዓል ጊዜ አርዶ ነው የሚያከብሯቸው እና ጎጃም ላይ ለምሳሌ ቤተክርስቲያን ላይ ሙስሊም አይለመነው ክርስቲያን ናቸው በጣም የሚንከባከቧቸው። ችለዋቸው ነው ያሉት። እኔ በቅርብ 6 ዓመት እዛ አካባቢ ኖር ያለሁኝ እና አይቻለሁ። ግን ያጸፋ ለእነሱ አይበጅም ነበር እና ጎጃም ላይ ያለ ሙስሊሞች በጣም ያሳዝናሉ። በጣም አናሳ ናቸው። 99% ካፊሮች ናቸው እዛ። እና ከመስጅድ አካባቢ ሽንት እየሸኑባቸው ነው። እዛ ከመስጅዱ ስር ነበር ቤቴ አይቻለሁኝ። ድምፅሽ እሞ አብደረዛቅ ሽ እሞ አብደረዛቅ ናት ማለት ነው አድማጮቼ። ስለዚህ በጣም ጎበዝ ተሳታፊ ናት። እሺ ቀጥይ። እስኪ እሞ አብደረዛቅ አንቺ እዛ አካባቢ ስለኖርሽም በደንብ እንድታብራሪልን አሁን እዛ አካባቢ በደንብ እያረዱ የካደሟቸው ሙስሊሞቹ ክርስቲያኖች እየተንከባከቧቸው፣ ነገር ግን ዙር ምላሹን መስጂድ በማቃጠልና ሱቃቸውን በማውደም በመዝረፍ ከፍለዋቸዋልና እንደው ይሄ እንዳጠቃላይ እንደው መለመድ አለበት ወይ? እንደዚህ ያለስ ነገር ተከባብሮ መኖር አይበጅም ወይ? እንዳጠቃላይ የምነግርህ ነገር ለምሳሌ እኔ መሀል ከተማ ላይ ነው ቤቴ። እዛ አካባቢ ላይ ከቤታችን በሰው ነው የሚጠበቅ። ሽንታቸውን ከቤታችን ይሸናሉ። በጣም ቆሻሾች ናቸው። ጫማ ያልተጫሙ ሰዎች ናቸው እነሱ፣ የጎጃም ካፊሮች ማለት ነው። እና እኔ ሀይቃኔ ይገርመኛል። ፋሲካ ሲሆን ሙስሊሙ ያርዳል። ለምን ስላቸው እነሱ እንዳይከፋቸው የእነሱ እንዳይሸተን ብሎ የሚያርድ ሙስሊሞች አሉ። ግን ይህ አጠፋ ሲመለስ ያማል። እዛ ጋር ደግሞ ወደ ማርቆስ ላይ ብዙዎቹ ሙስሊሞች በጣም ሀብታሞች ናቸው እና ካፊሮች ናቸው የሚለምኑን። እኔ ማመን ያቃተኝ እኔ ደውዬ ቤተሰብ ጋር ዘም ጠይቄያለሁ። ማመን ያቃተኝ ያማል ይሄ ነገር። ግን ወሎ ላይ አይደረግም፣ አፈርክ ላይ አይደረግም። ግን እኔ ለኮሚቴው ያለኝ ጥያቄ 2004 ላይ ትግል ጀምረን ነበር። ትግሉ ከምን ደርሶ ነው የተውት? የት አስቀመጡት?
የኛ ትግል ውሃ የበላው ከአብይ ጋር ገብቶ ዘጠኝ ኮሚቴ ሲመር የዛን አንፈልግ ማለት ያለባቸው። ምክንያቱም እኛ ሙፍቲንም ሆነ እንድሪስ የሚባል አንመረጥናቸው። የመረጥናቸው ፊርማችን ያለበት ሁላችን የወደድናቸው ዘጠኙ ናቸው። ሰባቱ ናቸው የታሰሩ የተገረፉት። ሙፍቲም ሆነ እሱ አጀንዳ ሌላ ነው። እዚህ ጋር ሙፍቲ ሀጅ ዑመር ትልቅ ናቸው። እሳቸውን አትናገርም። የብዙዎች እኔ እናገራቸዋለሁ። ምክንያቱም ብዙ ወንድሞች የሞቱለት እግራቸው ተቆርጦ የቀረለት ነው። ኮሚቴ ውስጥ ፊት ለፊት ወጡ ተመስግኖም ሁኔታ ተደርጎላቸዋል፣ ተጠይቀዋል። ብዙ ያስጠየቁ ከኋላ አሉ። ለዚህ ትግል መስዋዕት የከፈሉ ሰዎች ከኋላ ያሉት ናቸው። እኔ ለብዙ ውስጣዊ ተናግር ያለው ሹሮ ሜዳ የጠፋውን ልጅ ሁለት ልጅ ያለውን ልጅ ማጠየቃት ማን የጠየቃት ነው? አላህ ስማታ ይጠብቀው። ዶክተር ዘኛ አብዱልባ ሲወስዱ ነው የሚጠይቃት። ይሄ ነገር ለምን ተረሳሰን? እኔ ከኮሚቴዎች ከዚህ ከአክቲቪስቶች ወላሂ አዱኛ ሙጮ አላህ ይጠብቅ። እሱ ነው ፖስት ያደረገው ዑመር ያሲን። ይህ ሰው እየጠፍቶ ቀረቡ ነው። ይሄ እየጠፋ በድምጻችን ይሰማ ነው። ክርስቲያኖች ግን በክርስትና እምነት ሆኖ በዛ ሲታገል አንድ ወንድማችን ቢጠፋ ወላ አይተው፣ እኛ ግን እንተዋለን። ለምን ለማን ጠይቃቸው? እንዳጠቃላይ የነበርንበት የተነሳንበት ትግላችን የ2004 መስዋዕትነት የተከፈለበት ትግላችን የመጀመሪያው ጥያቄ የመጅሊስ ህዝባዊ መጅሊስ ይቋቋም የሚለው ነው። እስከዛሬ ድረስም ህዝባዊ መጅሊስ አልተቋቋመምና የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ ይሄንን ትግል ምን አድርሰውት ነው ቁጭ ያሉት ወይስ ምንድን ነው የሚል ጥያቄ ነው ያነሳችው እህታችን ማብደረዛቅ። ኮሚቴዎቹ እንደገና እንደ መጅሊስ እሺ እንደገና ለድምጻችን ይሰማ እንቅስቃሴ በድምጻችን ይሰማ እንቅስቃሴ መስዋዕትነት የከፈሉ አካላትም እንዲሁ የትግሉ አካል ስለሆኑ መዘየር አለባቸው፣ መጠየቅ አለባቸው። በተለይ ከኮሚቴው ተዋረድ እታች ያሉት መስዋዕትነት ሲከፍሉ የነበሩት የግፍ ሰለባ የሆኑት በተለይ ክፍለ ሀገር አካባቢ ያሉትም የድምጻችን ይሰማ አንቀሳቃሾች መዘየር መፈለግ አለባቸው። እንዳጠቃላይ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ ትግላችን ምን አድርሶት ነው አሁን ዝም ያሉት? ስለዚህ ወደ መድረኩ ሊወጡ ይገባል ነው ያንቺ ሀሳብ? ወደ መድረኩ ሊወጡ ይገባል። እኛ ለእነሱ ጋር ጥያቄ አለን። ያኔ አብረናቸው ቆመናል። ህዝቡ አሁን መሪ ነው ያጣው። አንተ ሁለት ሰው ዘ ብትነሳ ሁለት ሰው ነሳ አለ መሪ አይሆንም። መሪ ያስፈልገናል። ጥያቄያችን የጣሉት በትክክል ማን መልሶላቸው ነው እነሱ ያገለሉት? ለምን የተለያዩስ? እና ሁለተኛ ነገር ደግሞ ብዙ እኔ ለኮሚቴው ብዙ የተዘነጉ ወንድሞቻችን አሉ። መጠቀስ ይሻላል። እንደ ሁሴን አበጋዚ አይነቱን መጠየቅ አለበት። ሊቆረቋቸው ሊያማቸው ይገባል። አንድ ውስጣ ሲታመም እኔ ማንተም እናለቅሳለን። አንድ ወንድም ሲታመም ዙር የሚያይል ክርስቲያኖች በዚህ ይበልጡና አንድነት አላቸው። ኮሚቴው ዛሬም ነገር ትክሉ የጣለው የመልሱን ጥያቄያችንን ባረክላፊኩም አብደረዛቅ። እሺ፣ በጣም አመሰግናለሁ። ለሌሎችም እድል ስጥ። ያው እንግዲህ ሁላችሁም ሰምታችኋል። መልካም ምሽት ይሆንልሽ። እንግዲህ እህታችንም አብደረዛቅ ያነሳችው ነገር የተጀመረው ትግል ምን ደርሶ ነው የቆመው የሚል ነው። አንድ ስልክ እየገባልኝ ነው። ሄሎ፣ አሰላሙ አሌይኩም። ሰላም አሌይኩም ወረህመቱላሂ ወበረካቱ። ዋሌይኩም ሰላም ወረህመቱላሂ ወበረካቱ። አሁና ፊላ ከየት ነው እስኪ ንገረኝ። ባረከላሁ ፊክ ሀቢቢ። እኔ ራቅ ካለ ቦታ ነው የምደውልልህ። አቡ አብደላ እባላለሁ። አቡ አብደላ፣ ጀዛከላ ኸይር ሀቢቢ። እስኪ እንደው አጠር ለማድረግ ያክል ምን ተሰማህ? እንደው በተለይ መስጂዱ ተቃጥሎ ይሄ ስሜት በእውነት ቶሎ የሚሽር ስሜት አይደለም፣ ከውስጣችን የሚወጣ ስሜት አይደለም። እና ዛሬም እየተነጋገርንበት ያለው አጀንዳችን ሊቀሙን እየተነሱ ነው። እና እንደው ያ ስሜት እንደው ምን ፈጠረብህ? እስኪ እሱን ከዛ ስሜት እንነሳ። አቡ አብደላ ቢስሚላህ ራህማን ራሂም። እኔ ያው ወደ አውሮፓ ነው ያለሁት፣ የማስተርስ ተማሪ ነኝ። ሶስት ቀን ሙሉ ክላስ መግባት አልቻልኩም፣ መፈተን አልቻልኩም። በጣም ትልቅ ኢፌክት ነው የፈጠረብኝ። በጣም ነበር የተናደድኩት። አጂብ ሱብሃን። እና ራሴን መቆጣጠር አልቻልኩም ነበር። ያው አልሐምዱሊላህ ሁላችንም ሪከቨር አድርገናል። ከዚህ በኋላ ያው መንቃት አለብን። የመጀመሪያው መፍትሄ መሆን ያለበት በየመስጅዱ ሙስሊሙ መደራጀት አለበት፣ በየመስጅዱ። ምክንያቱም እነሱ ስትመለከታቸው እንደ ሃይማኖት ሃይማኖትን ወክለው፣ ዳንኤል ክብረት ማለት የክርስትና ሃይማኖትን ወክሎ ነው ቤተ መንግስት የገባው። ሲ ምን ያህል ፖለቲካ ላይ አክቲቭሊ ፓርቲስፔት እንደሚያደርጉ ማለት ነው። የእኛዎቹ ግን መስጅድ እንኳን መደራጀት አቅቶናል፣ መስጅዳችን ውስጥ ማለት ነው። ይህ ምን ያህል ቸልተኛ እንደሆንን ያሳያል። ስለዚህ ምንድን ነው በየመስጅዱ ሙስሊም መደራጀት መቻል። ሁለተኛ ሱፊና ሰለፊ የሚባሉ እርስ በርሳቸው የተከፋፈሉ ሙስሊሞች ዑለሞቻቸው ቁጭ ይበሉ
ተመካከሩ። ዋና ዑለሞቻቸው ከተመካከሩ ከስር ያለው ህብረተሰብ አንድ መሆን ይችላል። ዑለሞቻቸው ቃል ኪዳን ይገባቡ። በቃ ልክ ነብዩ ሰለላሁ ዐለይሂ ወሰለም ከፋርሶች ጋር ጦርነት ለማድረግ ከአህለል ኪታቦች ጋር መሰለኝ ቃል ኪዳን ተገባብቷል። እንደዛ ቃል ኪዳን መፈጸም አለበት። ከዚህ በኋላ ቃል ኪዳኑን ያፈረሰ የሱሂም ይሆን የሰለፊ አንጃ አላህ ሱብሃነሁ ወተዓላ ቅጣቱን እንዲያወርድበት ዑለሞች ቃል ኪዳን ተግባብተው አንድ ሆነው ራሳቸውን መከላከል መቻል አለባቸው። ከዚህ በኋላ መንቃት አለብን። እስከ መጨረሻ ምድር እስካለች ድረስ ሙስሊሙ በረጅም አላማ ረጅም በሆነ ፕላን መንቀሳቀስ መቻል አለብን ነው። ጀዛከላሁ አብደላ፣ ያው ስሜትህን ስታጋራኝ እኔም ትንሽ በጣም ያቁስል ትዝ አለኝና እንትን አለኝ ታቃለ ህመምህ ተሰማኝ ስሜትህ ተሰማኝና በጣም የሁላችንም እኮ ነው አቡ አብደላ። አሁን አንተ አውሮፓ ነው ያለው ትምርት ላይ ነው ያለው፣ ግን ሀገር ላይ ያለው ሙስሊሙ ማህበረሰብ ሲጨቆን በተለይ መስጂዱ ተቃጥሎ ሲጨፈር ያለው ስሜት እንግዲህ እንዳየው ነው። ፈተናን ያክል ነገር ማስተርስ ነው የምትማረው እንግዲህ ተመልካቾቼ፣ ማስተርስ ነው አቡ አብደላ የሚማረው። ትምርት ቤት አቴንድ ማድረግ እንኳን አልቻለም ነበር። ይሄ ነው ስሜቱ፣ በጣም ያማልና ስሜቱ። ለዛ ነው እንደው አቡ አብደላ እዚህ ጋር አንድ ነገር ማነሳው፣ አንተም እንደ ምሁር የኢትዮጵያ ምሁራን የኢትዮጵያ ሙስሊሞች ይሄ ምሁሩ አካባቢ ያለው ወደፊት መስመር ወደ መድረክ አልመጣም የሚል ወቀሳ ብዙ ጊዜ ይቀርባልና አንተም እንደ ምሁር እንደው እንዴት ነው የምትገመግመው ይሄን ነገር? ሙስሊሙ ማህበረሰብ ውስጥ ያሉት ምሁራኖች ወደ መድረክ መውጣት የለባቸውም ወይ? አባቶቻችንን ማገዝ የለባቸውም ወይ? ሁልጊዜ እንደው ምን ጅራቱን የሌላው ጅራቱን የሌላው ጅራቱ ከኋላ ተከታዮቹን እስከ መቼ ነው የሚለው ነገር ይነሳልና እንደው በዚህ በኩል እስኪ ምንድን ነው ማለት የሚቻለው? ሀቢቢ ጀዛከላሁ ኸይር። አዎ የተማረው ሙስሊም ህብረተሰብ ወደፊት መምጣት አለበት። ግን ምንድን ነው አሁን እየተሰራ ያለው? እነሱ ቀድመው በብዙ ኪሎ ሜትሮች ቀድመውን ሰው ህዝቡ ጭንቅላት ላይ አእምሮ ላይ የሰሩት ነገር አለ። ምንድን ነው የሰሩት? ሙስሊም ማለት አሸባሪ ነው የሚል አስተሳሰብ ስለሰሩ ሙስሊሙ ህብረተሰብ የተማረው ሙስሊም ህብረተሰብ በተለያየ ኃላፊነት ቦታ ያለው ሙስሊም ህብረተሰብ ይፈራል። ሙስሊም ስለሆንክ ያንን ባህሪ ስለሚፈራ አሁን የመጀመሪያው ስራ መሰራት ያለበት ተደራጅቶ ይሄን አስተሳሰብ ከሙስሊሙም ከክርስቲያኑም በትምህርት ማስወጣት መቻል አለበት። እንዲህ አይነት አስተሳሰብ አመለካከት ማለት ነው። ሙስሊም ማለት ሰላም ማለት ነው። ሙስሊም ማለት ልክ እንደ ማንኛውም ህብረተሰብ ከማንኛውም ህብረተሰብ ጋር በሰላም መኖር የሚችል እንደውም ከሌሎች ህብረተሰቦች የበለጠ ሰላምን የሚፈልግ ህብረት የሚፈልግ ኮሚኒቲ ነው ብለን ይህን ነገር ማስተማር መቻል አለብን። ይህን ነገር መስራት የምንችለው ራሳችን አይደለም። ሄሎ አቡ አብደላ፣ እየተቆራረጠብኝ ነው። እስኪ ቦታ ምናልባት ተንቀሳቀስ። ጥሩ ሀሳብ ስለያዝን እስኪ ይሰማሃል? አሁን አቡ አብደላ ይሰማሃል? ሄሎ አሰላሙ አሌይኩም አቡ አብደላ። አቡ አብደላ አሰላሙ አሌይኩም ይሰማሃል? እሺ ተመልሶ ይመጣል ብዬ ተስፋ አደርጋለሁ። አቡ አብደላ እየተሰማኝ አይደለም። እኔ ሌላ ሰው አስገባለሁኝ። እንግዲህ እንደሰማችሁት አድማጮቼ የማስተርስ መምህር ማነው ተማሪ ነው። ክፍል ውስጥ አቴንድ ማድረግ አልቻለም። በጣም ስሜቱ ከባድ ነው። እስኪ ቅድም ተቋርጦባት ነበረ እህታችን፣ አሁን ገብታለች። እስኪ ሄሎ አሰላሙ አለይኩም እህታችን። ተመልሰሽ አስገብቼሽ አለው። ቅድም ተቋርጦብሽ ነበርና እስኪ የሚረብሽ ድምፅ አለ ከኋላ የሚረብሽ ድምፅ አለ። እስኪ ድምፁን አስተካክል። ይዘን ምንም የለም ወደ አሁንስ። እሺ ምናልባት የእኔ ድምፅ እያስተጋባ ሊሆን ይችላል። እስኪ ሀሳብሽን አጋሪን እስኪ አጠር አድርገሽ። ያው ሁለተኛ ነው የገባሽ፣ ቅድም ተቋርጦብሽ ነበረ። እስኪ ቀጥ እስኪ። አዎ ያው ክስተቱ ሁላችንም ላይ የፈጠረው ተጽዕኖ አለ። እንግዲህ ዋናው ነገር አላህ የተሻለውን ጊዜ አምጣልን ነው። ሌላው ነገር እኔ የምለው መከፋፈላችን ማለት ይሄ ነገር አስፈላጊ አይደለም። በዚህ ሰዓት አንድ ሰው ሰለፊዬ ለመባሉ ወይንም ደግሞ ሱፊዬ ለመባሉ ትልቁ ነገር መስጂድ ኖሮ እዛ ቦታ ላይ ትምህርቱ ማስተማር ሲችል ብቻ ነው፣ እንደኔ ሀሳብ ማለት ነው። ለዛ ሀሳብ ደግሞ ትምህርታችንን እንድንማር ሰለፊ የተባለው ሰለፊን ትምህርት እንዲማር፣ ሱኒ እየተባለ ሱኒዩን እንዲማር መስጂድ ወሳኝ ነገር ነው። ቁርአን ወሳኝ ነገር ነው። ለዛ ይህንን ነገር ደግሞ አንድ ማድረግ የምንችለው እኛ አንድ ስንሆን
ዘራችን እኮ አይደለም አላህ ዘንድ ጥቅም የሚያስገኝ ወይም ጀነትን የሚያሰጠን። በጣም ትክክል። አላህ ዘንድ ጀነትን ወይም ደግሞ ተቋም የሚሰጠን እሱን በመስራታችን በመገዛታችን። አይሰማም ድምፅሽ እያሉ ነው እናቱ። እስኪ ትንሽ ድምፅሽን ትጨምሪልኝ። ለእኔም አሁን በጣም የሚንሿሿ ድምፅ አለ ከጀርባ። ምናልባት ሙከየፍ ወይ የሆነ ነገር ተከፍቶ ከሆነ እሺ። እስኪ አዎ፣ በቃ እስኪ አጠር አድርገሽ ሀሳብሽን የመጨረሻውን አጠቃልልና እንትን እንበል። ምናልባት ኔትወርኩ እየተቆራረጠ ሊሆን ይችላል እያሉ እየጻፉልኝ ነው። አዎ፣ ትንሽ ወደ ዱባይ ስለሚያስቸግር ለዛም ነው። እና አንድ እንሁን ነው፣ አንድ መሆናችን ነው። እኛ ለመከፋፈላችን የምንፈልገውን ነገር ማግኘት የምንችለው እኛ አንድ በመሆናችን ነው። ላይላህ ለላ ብለናል። በዛ ላይላህ ለላ መተሳሰር ስንችል ነው እኛን እራሳችንን እናስከብር የምንችለው እንጂ በመለያየታችን ፊርቃ በመፍጠራችን አይደለም። ይሄ አላህ ዘንድ የምናገኘው ወይም ደግሞ እሱ ዘንድ የሚፈርጅብን ወይም እሱ ምንደውን የሚጽፍብን ጉዳይ ነው። ጉዳያችን እሱ ጋር ነው። እሱ ነው አንተ እንደዚህ ነህ ከእንዲህ ትቀጣለህ፣ አንተ እንዲህ ነህ ከእንዲህ ትመነዳለህ የሚለን እሱ ነው። በዚህ ሰዓት ይሄ ነገር ሊያሳስበን አይገባም። ዲናችንን፣ ቁርአናችንን፣ መስጂዳችንን መጠበቅ ያለብን አንድ ሆነን ነው ለማለት። ጀዛከላህ ኸይር እህታችን፣ በጣም ወሳኝ ሀሳብ ነው ያነሳችው። አንድ መሆን አለብን፣ መጠናከር አለብን፣ አንድነታችን ማጥበቅ አለብን። አኼራ ላይ ስንጠየቅ ብሔራችንን አይደለም የምንጠየቀው፣ እስላምና ዲናችንን ነው። ስለ ወንድም ወለው ሀታ ሌላው ቀርቶ ስለ ወንድማማችነት ይጠየቃል አኼራ ላይ ማለት ነው። ስለዚህ ይህን ነው እህታችን እያስተላለፍሽው። በጣም አመሰግናለሁ እህታችን። እንግዲህ በቀጣይ ቀናቶችም እንቀጥላለን ይሄ ውይይት። ለጊዜው ለሌሎቹ ምድ እሺ፣ እሺ፣ መርሃባ እሺ። ባረከላሁ ፊኩም። እህታችን ያስተላለፋችሁ መልእክት በጣም ወሳኝ ነው። በነገራችን ላይ ብሔር አይጠየቅም አኼራ ላይ፣ የሚጠየቅ ወንድማማችነት ግን ይጠየቃል አኼራ ላይ ማለት ነው። እሺ፣ አንድ ስልክ አለ። ሄሎ፣ አሰላሙ አለይኩም። ሄሎ፣ አሰላሙ አለይኩም። ሄሎ፣ አሰላሙ አለይኩም። ይሰማል አይሰማም? ሄሎ፣ አሰላሙ አለይኩም። እሺ፣ ሶፊያ የአላህ ባሪያ መታለች፣ እሷ ላስገባ። ሄሎ፣ አሰላሙ አለይኩም። ሄሎ፣ ሄሎ፣ ሰላም አለይኩም። ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ከየት ነው እህታችን? ሰላም ነው ማጅር። ሰላም ነኝ አልሐምዱሊላህ። ከየት ነው? ሶፊያ ከዱባይ። እሺ እህታችን ሶፊያ ከዱባይ፣ ባረከላሁ ፊኪ። እስኪ እንደው ምን ተሰማሽ እህታችን ሶፊያ? ድምጽሽም ይሰማል ማሻአላህ። እስኪ ሐሳብሽን አካፍል። ምን ተሰማሽ እንደ መስጂዱን ቃጠሎ ስትሰሚ ምን ተሰማሽ እስኪ? ወላሂ በመጀመሪያ ይሄን እድል ስለሰጠኝ ከልብ አመሰግናለሁ። አንደኛ ውስጤ በጣም ተቃጥሎ ስለነበረ ስሜቴን ለመግለጽ ይሄን እድል ስላገኘው በጣም በድጋሚ ላመሰግነው እወዳለሁ። ሌላኛው ደግሞ ምንድነው፣ እናንተ ሚዲያ የምትጠቀሙ ሰዎች ቢያንስ ስሜታቸውን እንኳን ገልጻቸዋል፣ ተናግራችሁም ትንሽ ወጥቶላቸዋል እና እኛ ወላሂ ውስጣችን በጣም ተቃጥሏል። ምን ብዬ እንደምነግርህ እራሱ አላውቅም። እና አንደኛ እኔ ተወልጄ ያደግኩበት አካባቢ 100% ሙስሊም የሆነበት አካባቢ ነው። ይህንን ቃጠሎ ስሰማ ወይም ደግሞ በፌስቡክ ቀጥታ እያየሁ ነበር። ወላሂ በጣም ነው ውስጥ የተቃጠለው። ምንም ማድረግ ባልችል በቃ ያለኝ አማራጭ ምንድን ነው? ማልቀስ ነበር። ወላሂ አሁን ሳስታውስ በቃ የሆነ እምባይን መቆጣጠር አልችልም። ሰውነቴ እንደ እሳት ነው የሚያቃጥለኝ። እና ምንድን ነው አሁን እኔ መናገር የሚፈልገው ነገር የእኛ መከፋፈል እርስ በርሳችን መባላታችን ለዚህ ደረጃ አብቅቶናል። ተንቀናል። በጥቅሉ እኛ ኢትዮጵያ ሙስሊሞች በጣም ተንቀናል። በትክክል በጣም ምክንያቱም እኛ ለምሳሌ 60 ሚሊዮን 50 ሚሊዮን ሙስሊሞች አሉበት በሚባሉበት ሀገር ኢትዮጵያ ላይ 4 መስጂድ ተቃጥሎ ያ ሁሉ የሙስሊሞች ንብረት ወድሞ ያ ሁሉ እንኳን አልበቃ ብሏቸው ያላቸው ንቀት እየጨፈሩና መዝሙር እየዘመሩ ነው ያሳዩን ማለት ነው። በትክክል ይህንን እያየ ውስጡ ያልደማ ሙስሊም ወይም ደግሞ ውስጡ ያልተሰማው ሙስሊም እኔ አለ ብዬ አልገምትም። ስለዚህ እኛ ሙስሊሞች አንድ መሆን አለብን፣ ወንዱም ቢሆን ሴቱም ቢሆን ማለት ነው። ምክንያቱም ለዲናችን እኩል መታገል አለብን እኛ ሴቶች። ሰሃባዎቹ ለምሳሌ እነ ሶፊያ እነ ከዲጃ ረዲየላሁ አንሁ ታግለው ትግል አሳይተውናል ማለት ነው። ስለዚህ እኛ ሴቶች እንደ ወንዶቹ ለዲናችን መታገል አለብን። አንድ ሁለተኛ ደግሞ እኛ ሙስሊሞች ችግራችን ሚዲያ ላይ 2-3 ቀን ጮኸን በቃ እንተዋለን። ምንድን ነው ይሄ? አንድ ነገር ጀምረ ነው እስከ መጨረሻው መታገል አለብን። ግቡን መምታት አለበት። ካፊሮች እኮ ይንቁናል። ምንድን ነው የሚሉት? 2-3 ቀን ጮኸው ይተዋሉ ነው የሚሉት። ትክክል። አሁን ከዚህ ቀደምም የብቸና ሚስቴም ብቸና ላይም
እስቴሌም የወፍጠጌ ሙስሊሞችም ጎንደር ላይ እነዚህ አካላቶች ሲጠቁ የተወሰነ ቀን ጮኸን ዝም ብለናል። አሁንም የሞጣውን የተወሰነ ከተጮኸ በኋላ ተቀዛቅዘናልና ይህንን ነገር ነው እያነሳሽ ያለሽው ማለት ነው። አዎ ትክክል ማጀሮ። እና ደግሞ አሁን ለምሳሌ ኡስታዞቻችን ትንሽ ወጣ ብለው የሚናገሩት ያኔ ሚዲያ ላይ ትንሽ የሚንቀሳቀሱትን ለምሳሌ ኡስታዝ አህመድ ግን ጀበልን አሁን ካፊሮች እያጠለጠሉት ነው። በጣም አክራርን አሸበ። ለምንድን ነው? እሱ በቃ ስለማያስችለው ስለሚጨነቅ ያለውን ነገር ግልጽ ስለሚያወራን ከኋላ ያለን ሰዎች እኛ መከተል አለብን። እስከ ግዴታ እኮ አሚሮቻችን ብቻ አይደለም ያኔ እንትን ማለት አለባቸው። ሁሉም ነው ሁሉም በተለይ ሚዲያ ሁላችንም መነሳት አለብን። ሚዲያ የምንጠቀም ሰዎች ሚዲያ ላይ ተጽዕኖ ማሳደር አለብን። ለኢቲቪ አልዘገበ ፋና አልዘገበ እያልን ማንንም መውቀስ የለብንም። እኛ እኮ ለምሳሌ ፋና ሚሆን ኢቲቪ፣ ሌላ እንትን ሚዲያዎች እኛ በምን ሙስሊሞች በሚከፍሉት በግብር ነው የሚተዳደሩት፣ ግን ተጽዕኖ መፍጠር አልቻልንም። እኛ ሙስሊሞች ተጽዕኖ መፍጠር አልቻልንም። አሁንም ቢሆን እርስ በርሳችን ከምንባላ አንድ ሆነን ኦሮሞ፣ አማራ፣ አፋር ምናምን ከሚባለው የብሔር ክፍፍል ትተን በላኢላህ ኢለላ ገመድ ተሳስረን ዲናችን ከፍ እናደርግ የሚል አላማ። ሌላ ደግሞ ወጣቶች አደራችሁን፣ ወጣቶች ተደራጁ። መብት በልመና አይሆንም፣ በትግል እንጂ በልመና አይሆንም። እንዴ እስከ ስንት አመት ለመንን? ስንት አመት ለመንን? አይሆንም። እንዴ እስከ መቼ አንገታችን እንደፋለን? እኛ ኢትዮጵያ ሙስሊሞች አረ ወላሂ ተቃጠልን። እስከ መቼ አንገታችን እንደፋለን? ወጣቶች ተደራጁ። ተደራጅታችሁ መብታችሁን አስከብሩ። እንዴ እስከ መቼ መንግስትን መብታችንን እንለምናለን? ሁለተኛ ደግሞ መጅሊሳችንም በጣም መጅሊስ ላይ ድክመት እየታይበት ነው። እኔ ምንም መጅሊስ ተስተካክሏል ለውጥ አለ የሚባል ነገር የለኝም። ሌላው ደግሞ አሁን እንትን እና ኡሙር ኮምቦልቻ ቀደም አብዱላሂ አህመድ ሲናገር እየሰማው ነበር። እና መፍሪያት ካሚል እና ሼህ ሙፍቲ ደብዳቤ ሰጥተዋቸው እንደገና ስልጣን እንዲይዙ እየቆመጡና እንትን እያሉ ያሉበት ሁኔታ እንዳለ ቀደም አብዱላሂ አህመድ ወንድማችን እየተናገረ ነበር። ስለዚህ ይህን ነገር ራሱ ስንቶቻችን እየተከታተልን ነው? እንዲህ ለምሳሌ ህገወጡ መጅሊስ ከአማራ ክልል መንግስት ጋር እንትን ብሎ እየሰራብን ነው። አሁን የአማራ ክልል መንግስት ሙስሊሞች ናቸው ያቃጠሉት እያለ ነው። ይህ ሁሉ ሊሰማን ይገባል። ሙስሊሞች መንቃት አለብን። እስከ ዛሬ ተኝተናል፣ ይበቃናል፣ እንንቃ። እንደ ራሳቸው አቃጠሉ፣ ጨፈሩ፣ ያ ሁሉ የሚያደርጉትን አድርገው ሲያበቁ አሁን ነገሩን ወደኛ አዙረው ሙስሊሞች ናቸው ያቃጠሉት የሚለው ነገር እየመጣ ነው። ከዚህ በፊት ዘመድኩን በቀለን እንከሰዋለን ምናምን ተብሎ ትንሽ አንድ ሁለት ቀን ጮሁን የለም ከዛ በኋላ። ስለዚህ እባካችሁ እባካችሁ ሙስሊሞች አንድ የጀመርነውን ነገር ግቡን እስከሚመታ ድረስ መታገል አለብን። የሞጣ ሙስሊሞች ስቃይ የኛ ስቃይ ነው። እንደ እኛ አሁን እንደፈለግን አዛን እየሰማን እንደፈለግን እንሰግዳለን። እህቶቻችን ወንድሞቻችን መስጊድ እየሄዱ ይቀራሉ። እናት አባቶቻችን መስጊድ ላይ ይሰግዳል። የሞጣ ሙስሊሞች አዛን እየናፈቃቸው ነው። የሞጣ ወንድሞቻችን እናት አባቶቻችን አዛን እየናፈቃቸው ነው። ለምን ያ ስሜት ለእኛ ለምን አይሰማንም? እንዴት እነሱ እዛ እየተሰቃዩ እኛ እንዴት ጥሩ እንቅልፍ እንተኛለን? ጀዛኪላ ኸይር ወላሂ። ለሌሎችም በጣም ከዚህ በላይም ጊዜ ሰጥቼሽ ብትናገሪ በጣም ወሳኝ መልእክቶች ነው እያስተላለፍሽ ያለሽው። ነገ ከነገ ወዲያም እንደዚህ ያለውን ውይይት እንቀጥላለን ኢንሻላህ። ለሌሎችም ጊዜ ለመስጠት ያክል ሶፊያ እዚህ ላይ ያሰናብትሽ ነው። መልካም ሌሊት ይሁንልሽ። ያክቲፊላ ጀዛከላህ ኸይር ሙሀጅሩ። በድጋሚ ያው ይህን እድል ስለሰጠኝ ነው ውስጤ ላይ ያለው የታፈነውን ትንሽ ለመተንፈስ ነው። ጀዛከላህ መራባሽ ስራ አድማጮች፣ ተመልካቾች እንግዲህ እየሰማችሁ ረጅም ሰዓት ነው ዛሬ የቆየ ነው። በጣም ብዙ ስልኮች ይኸው ስልክ ፋታ የለውም። ቅድም ጀምሮ ቅድም አይሰማም ያልኩ ስልክ ገብቷል። እስኪ ላንሳላት ወይ ላንሳለት። ሄሎ ሰላም አለይኩም። ወአለይኩም ሰላም ወረህመቱላህ። እሺ ቅድም ገብተሽ ነበር እህታችን፣ አሰላሙ አለይኩም ያልኩሽ ድምጽሽ ጠፋ። የኔን ሳይለንት አድርጊልኝ ከኋላ የከፈችውን ፌስቡክ አጥፊልኝ ያስተጋባል ማለሽ። እሺ እሺ አትቻለሁ። እሺ ማልበል ከየት ነው የምትደውልልኝ እህታችን? አሁን የኔ ድምጽ ኡሙ ሀሩን ከዱባይ ነው የምደውለው። እሺ ከዱባይ እህታችን። አይ ምንም የኔ ድምጽ እየተሰማኝ ነው። እሺ እስኪ እኔ ዝም ልበልና ሀሳብሽን አንቺ ቀጥይ። እስኪ ምን ተሰማሽ? እስኪ ባረከላሁ ፊኪ። ሀቂቃ በጣም ያሳዝናል የተፈጠረው ነገር። እንግዲህ ያው አሁን እህታችን ሶፊያ የተናገረችውን ነገር እጋራለሁ። ምክንያቱም በጣም ተንቀናል። የሰው ሰው አንድ ሀገር ላይ
ከግማሽ በላይ ነው የተባለ ህዝብ ላይ ስንት አመትን አብሮ የኖረ ህዝብ ላይ አብሮ እዛ ሰፈር ላይ አብሮ ኖሮ ሙስሊሙ ክርስቲያኑ አብሮ የኖረ ተቻችሎ ኖረ በተባለበት አካባቢ ላይ በራሱ በተወለደበት ባደገበት በዳረበት ከተማ ላይ የራሱን መስጊድ አቃጥሎ እዛው የሚጨፍር መሀይም ህዝብ የተፈጠረበት ዘመን በጣም ያሳዝናል። በጣም ትልቅ የሚያም ነገር ነው ሐቂቀተን። እኛን አይደለም የሶስት የአራት አመት ህፃን ልጅ ቢሰማው የሚደነግጥበት ተግባር ነው። አንድ አይደለም ሁለት አይደለም አራት መስጊድ በአንድ ሌሊት ተቃጥሎም ተጨፍሮብንም እስከዚህ ደረጃ ተንቀናል። ይህ ብቻ አይደለም፣ ለዚህም ደግሞ አዙረው እኛኑ ራሳችን ጥፋተኛ አድርገው የራሳችንን ኡስታዞች ጥፋተኛ አድርገው ሌላው ደግሞ ዛሬ ላይ ደግሞ ጭራሽ የታሰሩትን በመፍታት ደግሞ ድጋሚ አሁን እኛ ይችን ንግግር ተናግረን ጩዋን ዝም የምንል ከሆነ ሞጣ አካባቢ ላሉ ሙስሊሞች ኃላፊነት የሚወስደው ማን ነው? ትላንትና ወጥተው ተናገሩ ያኔ ሀሳባቸውን በግልጽ የተናገሩ አባቶቻችን፣ እህት ወንድሞቻችን ነገ እኛ ዝም የምንል ከሆነ ማን ነው ለእነሱ ተጠያቂ የሚሆንላቸው? ነገ ምን እንደሚያደርጋቸው አናውቅም። ምክንያቱም እዛ ጋ መሪው ሙስሊም አስለን አማራ ክልል ላይ ሙስሊም ክብር የለውም። ምክንያቱም የሚያስቡት አማራ ማለት ክርስቲያን ማለት የሚል ነገር አለ እዛ ጋር ማለት ነው። የተስተካከለ ሙስሊሙ የራሱን እምነት አክብሮ ሰውን አይነካም። አንነካም። ተነክተንም ትዕግስታችን እጅግ በጣም የሰፋ ነው። ትዕግስታችን ደግሞ ፍርሃት እየመሰላቸው ወጥ እየረገጡ ያሉበት ሰዓት ላይ ነው። ስለዚህ እኛ ሙስሊሞች ነቅተን እኛ እዚህ ስደት ላይ ያለን በብራችን በአቅማችን አገር ያሉ ሰዎች ተደራጅተው መስጊዳቸውን ለመጠበቅ ያለውን ነገር አስተካክለውልን እኛ እዚህ በጉልበታችን በሰራ ነው በብር መርዳት አያቅተንም ኢንሻላህ። እና አሁንም ቢሆን የሀገሪቱ መሪ እስኪ እዚህ ላይ ተያይዞ ዘርና ዘር የሚባለው ጉዳይ ብሔር የሚባለው ጉዳይ መጀመሪያ ብሔራችንን አስቀድምና በብሔራችን ተደራጅተን ድል ካገኘን በኋላ ነው እምነታችንን መቀጠል የምንችለው፣ ወይም ደግሞ መጀመሪያ ቅድሚያ እምነት ማነው ብሔራችንን ከዛ ቀጥሎ ዲናችንን የሚል ቅስቀሳለና በዚህ በተመለከተ ምንድን ናቸው ሀሳቦቻችን? እንደው ዲንና እምነትን አበደን በፍጹም እንዴት ሆኖ ነው እኛ እንዴት ሆነን ነው ዲናችንን ትተን ቅድሚያ በዘራችን የምንደራጀው? እንዴ ዲናችን እኮ ህይወታችን ከደማችንም በላይ ነው። ምክንያቱም ዲናችን እስትንፋሳችን ነው። ስለዚህ ዲናችን ሲቋረጥ እስትንፋሳችን መቋረጧን አንዘንጋ። ስለዚህ ይሄ ዘር ኮተት የሚባል ነገር እኛ አይነካካንም፣ የለንም። በቃ ቅድሚያ ዲናችንን ማስከበር አለብን። በየትኛው ቋንቋችን፣ የቋንቋ ልዩነት፣ የከለር ልዩነት፣ ይሄ የምን አይደለም። እዚህ ጋር ለሃይማኖታችን እንሞታለን። በቃ እምቢ የሚል ትውልድ ያስፈልገናል። ካሁን በኋላ ጭቆና ይበቃኛል፣ እምቢ በቃ መሸነፍን እምቢ የሚል ትውልድ ነው የሚያስፈልገን እንጂ ይሄ በዘር አሁን እኮ ሊያዳክሙን ነው። አሁን ለማዳከም ነው በዚህ መንገድ የሚመጡት። ምክንያቱም በቃ አጀንዳችንን ቀይረን በዘር በብሔር እንድንባል አሉ። ደግሞ አላ ሂዳ ይስጣቸው። እኔ ፌስቡክ ላይ የማያቸው እህቶችም አሉ። ምንድን ነው የሚሉት? እኔ ከእስልምናዬ ከዲኔ አማራነት ይበልጣል ብለው አላህንም ሳይፈሩ ይቺን ጽሁፍ ሁላችንም በጻፍንባት በተናገርንባት ነገር አላህ ይጠይቀናል። ያንን ግን እያሰብነው አይደለንም። አላህ ሂዳ ይስጠን ሀቂቃ። እና ዲናችን ከምናችንም በላይ ነው። ለዚህ ደግሞ ጆሮ መስጠት የለብንም። በመቀጠል ደግሞ አሁን ላይ ባለው ሁኔታ ደግሞ ሁላችንም በየፌስቡካችን ወሬ ከመለፍለፍ ቆተታ ቆተት ከመጻፍ የመስጂዳችንን ሁኔታ ከዳር ማድረስ ሚዲያዎችም ጀዛችሁን አላህ ይክፈላችሁ። ጀዛኪላ ኸይር እህታችን ባረከላሁ ፊኪ። እሺ እናንተ ባላችሁ አቅም እየተናገራችሁ ነው። እሺ ካለው ሰዓት አንጻር እንግዲህ ሀሳብሽን እያቋረጥኩሽ ነው። በጣም አፍብኝ ያለውን ሰዓት ያው በአጠቃላይ መስጠት አለብኝ። መልካም ሌሊት ይሁንልሽ እህታችን ባረከላሁ ፊኪ። ጀዛኩሙላሁ ኸይር። አሰላሙ አለይኩም ተመልካቾቼ። አሁን ሰዓት እየሄደ ስለሆነ በቀጥታ አንድ የመጨረሻ ስልክ ብቻ አስገባለሁ። በጣም ብዙ ስልኮች ናቸው። አቡ ያህያ እሱን እስኪ ላስገባው። أهلا وسهلا السلام عليكم اشي ابو يحيى مقبات هالشالم وطو هالتملسو عندي بجر شاسل كلاس قبا هلو السلام عليكم هلو السلام عليكم السلام عليكم اشي يتر ممت عيد اللم زيقار عند سلك قبتو نبرا
እሺ ሰላም አለይኩም ብዬ መደማመጥ አልቻልንም። አሁን የኔ ተራ ነው ደግሞ። የተወደዳችሁና የተከበራችሁ ውድ ተመልካቾቼ ወላሂ ዛሬ እንደ ቀልድ ነበር እንዲሁ ትንሽ ሐሳቦችን ላስተናግድ ብዬ እንትን ያልኩት። ምን ይሃል በጣም የጠለቀ ቁጭትና የመገፋት ስሜት ውስጣችን እንዳለ በማንኛውም በሁላችንም ውስጥ እንዳለ የሚታይ ነው። ከቃታር፣ ከዱባይ፣ ከኳታር፣ ከሳውዲ አረቢያ፣ ከአውሮፓ ድረስ እየተደወለ ነበረ። በጣም በርካታ የኢትዮጵያ ስልኮችም ሲገቡ እየታየ ነው። አንድ ስልክ ብቻ ስለሆነ ነው ነገ ከነገ ወዲያ ሁለት ስልኮችን አድርጌ በደንብ የምናወራበት የምንነጋገርበት ሁኔታ ይኖራል ማለት ነው። እንዳጠቃላይ ጠቅላል ለማድረግ ለዲናችን ቅድሚያ መስጠት መቻል አለብን። ዲናችንን ማስጠበቅ መቻል አለብን። ለዲናችን የምናደርገውን እንቅስቃሴ አጠናክረን መቀጠል አለብን። የሞጣ ሙስሊሞች ጉዳይ የሁላችንም ጉዳይ ነው፣ ይመለከተናል። የኢትዮጵያን እየመራ ያለው የዶክተር አብይ ስርዓትም የብልጽግና ፓርቲ ማለት ነው የኢትዮጵያ ሙስሊሞችን ካርድ የሚፈልገው ከሆነ ከወዲሁ ልብ እንዲል እድል ተሰጥቶታል። እስካሁን ድረስ ምላሽ አልተሰጠም። የተሰጡት ምላሾች እጅግ በጣም የሚያሳፍሩ የሚያሳዝኑ ነው። አሁን ከመሸ እየወጡ ያሉ መረጃዎች እንደውም ድሮ በህዝብ ሙስሊሙ ትግል ተባረው ሲዘርፉ የነበሩ ህዝበ ሙስሊሙን ሲያስመቱ የነበሩ ከጥላት ጋር አብረው የነበሩ ሰዎች ተመልሰው እንደገና ወደ መጅሊስ አካባቢ እንዲመጡና ስር እንዲሰዱ ትልቅ የሆነ እንቅስቃሴ እየተደረገ እንደሆነ ሰምተናል። ይሄ ላለው መንግስት በጣም አደጋ ነው። ምናልባት ልብ ያለው ልብ ይበል ነው የምንለው። ምክንያቱም ነገ ከነገ ወዲያ እኛም እንደ ህዝብ ምረጡኝ ብሎ ካርድ ይለምነናል በእርግጠኝነት ነገ ከነገ ወዲያ። የዛኔ ደግሞ እኛ የሚሆነንን የሚበጀንን የማያስለቅሰንን ከእኛ ጋር አብሮ ሊሄድ የሚችል መንግስት ነው እንዲመሰረት የምንፈልገው። ይሄ ሲባል እስላማዊ መንግስት መመስረት አይደለም። አንዳንድ በጭባጮችና ፈሪዎች እስላማዊ መንግስት ልትመሰርቱ ነው ወይ ምናምን ገለመል ይላሉ። ኖ መብታችንን አስከብሮ የዜግነት መብታችንን አስከብሮ ኢትዮጵያ ውስጥ እንደ ኢትዮጵያዊነት አክብሮ ሊኖር የሚችል እንትን መኖር አለበት፣ መንግስት ስርዓት መኖር አለበት ብለን በጽኑ ማመን አለብን። አጀንዳችንን መነጠቅ የለብንም። ይሄን ውይይት እቀጥላለሁ። አሁን ረጅም ሰዓት ነው የቆየ ነው። እንደዚህ ያሉ ውይይቶች ማታ ማታ እንቀጥላለን። የሳውንድ ሲስተሞቹን አስተካክላለሁኝ ለተፈጠረው የድምፅ መቆራረጥ። እንደዚሁም ደግሞ ደውላችሁ እስካሁንም ድረስ እየተደወለ ነው ያላነሳሁላችሁ እህቶች፣ ወንድሞች፣ ያው እንግዲህ ካለኝ ሰዓት አንጻር ነው አውፉ በሉኝ። ይሄ ማለት በቀጣይ በጣም የተጠናከረ እንደዚህ ያሉ የቀጥታ ስርጭት ውይይቶች፣ የህዝብ አስተያየት የመቀበል እንቅስቃሴ እንደሚያስፈልግ አመላካች ነገር ስለሆነ በእኔ በኩል አጠናከር ይቀጥላሉ። ሌሎችም ወንድሞቻችንም አክቲቭ እያደረጉ ያሉ ወንድሞቻችንም ይሄን ነገር ከግምት ውስጥ ያስገባሉ ብዬ አስባለሁኝ። አላህ ስብሓነሁ ወተዓላ በመላው ዓለም የሚገኙ ሙስሊሞችን እንደዚሁም በመላው ዓለም ያለው የሰው ልጅ በሙሉ ሰላም እንዲሆን አላህ እንለምነዋል፣ እንማጽነዋለን። ሰላም የሚገኘው ሰላም ከሆነው የሰላሙ ባለቤት ከሆነው አላህ ስብሓነሁ ወተዓላ ነውና ከሱ ልጆችንን አናቋርጥም። ከአላህ ስብሓነሁ ወተዓላ ጋር ያለውን አላቃችንን የዱዓ እንቅስቃሴያችንን አጠናክረን እንቀጥላለን። አላህ ስብሓነሁ ወተዓላ ሀገራችን ይጠብቃት። አላህ ስብሓነሁ ወተዓላ በዚህ ድን የተነሳ ሞጣ ላይ የተንገላቱ የተዘረፉ ወንድሞቻችንን አላህ አጅራቸውን ከፍ ያደርግላቸው። በሞጣ ብቻ ሳይሆን በማንኛውም የኢትዮጵያ ክፍል እየተንገላቱ ያሉ ሙስሊም ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችንን አላህ ስብሓነሁ ወተዓላ ይድረስላችሁ ላለሁኝ። ካለኝ ሰዓት አንጻር አሁንም እንደምትመለከቱት በጣም ብዙ ስልኮች እየተደወሉ ነው ኢሞ ላይ። ስለዚህ ካለኝ ሰዓት አንጻር እዚህ ድረስ ብቻ ነው ቆይታ የማደርገው ማለት ነው። አብራችሁኝ ስለሆናችሁ እጅግ በጣም አድርጌ አመሰግናለሁ። ለአላህ ብዬ ወዳችሁ አላህ ይወደዳችሁ በያላችሁበት። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።